እና አሁንም ያለው ነገር እጅግ በጣም እውነት ነው አሳሳቢ ነው ያገዛዝ ባለፉት 6 አመታት እንዲያነድርግትን የነበረን ሃይማኖታዊ የከበረ በዓል በዓለም አቀፍ ደረጃ የሚታወቅ በዩኔስኮ የተመዘገበ የደመራ በዓልን በዛ ላይ ተከታታይ ተጽዕኖ ወደ ስልጣን ከመጣበት ጊዜ ጀምሮ ያው የግፍ ተራራ አካል ነው ይሄም የሚገነባ የግፍ ተራራ አንዱ አካል ነው ይሄም በባህል ረገድ በሃይማኖት ረገድ ኢኮኖሚው ፖለቲካው ወታደራዊ ግፉና አጠቃላይ ፖለቲካዊ ጭቆና እንዳለ ሆኖ በሃይማኖት በኩልም እና በባህል በኩልም ተጽዕኖ እና ጫና በኩልም ይሄ አንዱ የጭካኔ ተግባሩ ወይም የጭካኔ ተግባር ማስፈጸም እና የግፍ ተግባሩ አካል ነው ይሄም እና ለአይተናል በተደጋጋሚ ለእሬቻ የሚሰጠው ትኩረት በጣም ከፍተኛ ነው በዛው ልክ ደግሞ የመስቀል ደመራ በዓልን ለማበሻቀጥና እንደዝቅ ለማድረግ በጣም ከባድ የሆነ ግፍ እየፈጸመ ነው የመጣው ዛሬም ጭምር ይሄንን አጠናክሮ መቀጠል ይፈልጋል እንግዲህ እብደት እንዲህ ነው ቅርጠት እንዲህ ነው ስልጣን ከተያዘ በኋላ ህዝብ እየጨፈጨፈ በንጹህ አንደፊቱን እየታጠለ የመጣ ቡድን ከዚህ በላይም ቢያደርግ ምንም አይገርምም በእውነቱ እና እኔ እንደምፈልገው ነው መታከብሩት እያለ ነው ያለው ዛሬም እንዴት ብትረገም ነው ኢትዮጵያ ያብራካ ክፋይ በሆነ እርጉማን በእንዲህ ደረጃ ግፍ በአገርና በህዝብ ላይ የሚፈጽሙት በሀገር ላይ በህዝብ ላይ የሚፈጽሙት አገሪቱን ኦሬዲ አጋልጧታል እኮ ለውጭም ጥቃት አጠቃላይ ለብዙ ነገር አጋልጧታል አገሪቱንና ዛሬ አገሪቷ ህልውናና ታሪክ አጠቃላይ የምትለው ነገር በጣም ጆፓርዳይዝ ሆኗል እኮ አደጋ ውስጥ ወድቋል በጣም ለዛ ደግሞ ከፍተኛው ሚና እየተጫወቱ ያሉት በዚህ 33 አመት ውስጥ የመጡት ያገዛዙ አክተሮች ናቸው ሁሉም ማለት በሚቻልበት ደረጃ እርግጥ ነው ደረጃቸው ይለያያል እንደየ አስተሳሰባቸው እንደየ አፈጣጠራቸው ማለት እንደየ ጭካኔያቸው ደረጃ ለምን ይለያያል ትንሽ ሁኔታ ምናምን ያላቸዋል ፍጹም በጨው አይደል በንጹህ እንደምፊታቸውን ያጠቡት ደግሞ የዛሬዎቹ በባስ ደረጃ ከፍተኛ ግፍና በደል እየፈጸሙ ነው በከተማው ዝምና በአጠቃላይ በአገር ላይም እንዳይገን በከተማውም ላይ በከተማው ዝምም ላይ ማለት አሁን አጠቃላይ ታያዘው ነገር ያው ቅሚያ ነው የቅሚያ ወንጀል እየፈጸሙ ነው ምንም አንዱ ዲሞግራፊክ እየራ ሊሆን ይችላል ከዛ ውጪ ግን በልማት ስም የሚደረግ አገዛዛዊ ወንጀል ነው እየተፈጸመ ያለው እና የሚባሉ እንደ ልማት ነው ይህንን ልማት በልማት ስማፈናቀል የተጀመረው በውያኔ አገዛዝ ዘመን ነው ይታወቃል ነገር ግን እንደዚህ ደግሞ እጅግ በጣም አጠቃላይ ሙሉ ከተማን በማፍረስ ላይ የተመሰረተ አይደለም እና እዚህ ጋር አንድ ነገር መግለጽ እንፈልገው ምንድነው 4 ኪሎ ያሉት ሰዎች በነጋ በጠባ ክንቅፋቸው ሲነሱ የሚያዩት በዙሪያቸው ያለውን ሸብር ረብን ዛ ቤተ መንግስቱን የሚጠብቀው ሰራዊት ቀልብ ጦር ልክ በእያንዳንዱ የጋ መስመር ላይ በዛ ብቃት በዛ ተክለ ሰውነት በዛ ጥጋብ የሚንቀሳቀስ ይመስላቸዋል እንኳን አማራን ዙሪያቸው እየከበበች ያለችውን ግብጽ ማለት ነው ዛሬ ምክንያቱም ዓለም እያየው ነው የጎረቤት ሀገሮች እያወቁት ነው በጣም በጋድ ያቁታል ምን ይሆን እንዳለ ይሄ ቡድን ራሱ መንግስት ነኝ የሚለው ርካሽ አገዛዝ በገዛ ህዝቡ ላይ ድሮን የሚተኩስ ነው ሜካናይዝድ ጦር የሚያሰልፍ ነው ቀደም ያልኳቸውን የነት ተቋማት በመድፍ በከባድ መሳሪያ የሚደበድብ የህዝብን የመኖሪያ መንደሮች ለአየር መቃወሚያ የሚተኩሰው ዙ 23 በህዝብ ላይ የሚተኩስ ነው በአል የቤተክርስቲያን በአል ማለትም የሃይማኖት በአል የሚያከብሩ ወገኖች ላይ ከባድ መሳሪያ የሚተኩስ እኮ ነው በጨበጣ በቃ ደስ ያለውን ሰው ይግደል አይነት ማለት ነው እና እንደዚህ በገዛ ህዝቡ ላይ ጦርነት የከፈተ በነጋ በጠባ አለ የሚለው እግዚአብሔር ያሳይ በአንድ ወር ውስጥ 30,000 ሰራዊት 5 ክፍለ ጦር አዝምተ በጣም የሚያስገርም ውጤት አመጣለሁ ብሎ ማሰቡ ራሱ ማለት ይሆናል አይሆንም የሚለው በታሪክም በተጨባጭነት አየው ወደ ተረትነት የተቀየረ እቅድ ነው እስከ መስከረም 15 የሚለው ከዚህ በፊት ጥናስነ ተከብራችሁ የብ ሬዲዮ ቤተሰቦችና አድማጮች በወቅታዊ ሀገራችን ጉዳይ በተለይም በአማራ ህዝብ ላይ ተከፈተውን ጦርነትና ያብይ አገዛዝ እስከ መስከረም 15 ድረስ የፋኖን እንቅስቃሴ በበላይነት ቆጣጥራለው ፋኖን አጠፋለው የፋኖ መሪዎችን እንገላለው የሚለው ዕብሪት 3 ቀናት ይቀሩታል ይሄንን ተከትሎ እየተደረጉ ያሉ አዳዲስ እንቅስቃሴዎች ያሉ ያገዛዙ ጄነራሎች አማራ ክልል እንደ አዲስ ገብተው እየከተሙ ነው እነዚህና ተያዥ ጉዳዮችን አንስተን አጠቃላይ ሀገራዊ ወቅታዊ ሁኔታውን አንስተን ውይይት እንድናደርግ እንደ ወትሮ ሁሉ መቶ አለቃ ሳሙኤል ይፍሩን ጋብዘናል። መቶ አለቃ ሳሙኤል ይፍሩ በአዲስ አበባ ፖሊስ በ10 አመታት በላይ እንግዲህ በተለያዩ ፖሊስ ጣቢያዎች በተለያዩ ኃላፊነቶች አገልግሏል። ከምርጫ 97 በኋላ እንግዲህ በፈቃዱ ከፖሊስ ተቋሙ ራሱን ካገለለ በኋላ ባለም አቀፍ ተቋም በሙያው አገልግሏል። በዚያ ወቅት እንግዲህ በተጨማሪ በአለም አቀፍ ምርምርና አለም አቀፍ ግንኙነት የመጀመሪያ ዲግሪውን አግኝቷል። መቶ አለቃ ሳሙኤል ይፍሩ በወቅታዊ ጉዳይ ላይ በአገዛ
አገዛዙ ጸጥታ ተቋም ውስጥ ያሉት ሁኔታዎችን በማንሳት በተለያዩ ግዚያቶች አስተያየት ሲሰጠን ቆይቷል። ዛሬም እንደወትሮ አስተያየቱን እንዲያጋራን ጋብዘናል። የፕሮግራሙ አዘጋጅ አብተማሰፋኝ እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጠናስል መቶ አለቃ ሳሙኤል ይፍሩ እንግዲህ በአዲስ አመት የመጀመሪያው ውይይታችን ነው። እንኳን በድጋሚ ተገናኘን። መልካም ሀብቴ ላንተም ለውዳር ማጮች ወድ ኢትዮጵያን በመሉ አዲስ አመት እንግዲህ የሰላም ይብልጽግና አመት ይሁን ብሎ ማለት በጣም ከባድ ነው የሚሆን ቃሉ ራሱ ጽዩፍ ሆኗል ዛሬ። ለማንኛውም አዲሱ አመት አዲሱ ዘመን የድል ዘመን እንዲሆንልን እንመኛለሁ። በድጋሜ ላንተም ለውዳር ማጮችም የከበረ ወታደራዊ ሰላም አቀርባለሁ። አመሰግናለሁ ስለጋበዝከኝ አብቴ። ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ ያው ወደ መስቀሉም እየተቃረብን ስለሆነ ኋላ ላይ በተለይ አዲስ አበባ ውስጥ ይሆን ያለው ቱን ጉዳዮች ማንሳት ይኖርብናል። ከዛ ፊት ግን እንግዲህ በአማራ ህዝብ ላይ ተከፈተውን ጦርነት ተከትሎ ባለፈው አመት በተከታታይ ብዙ ይቶች ስናደርግ ነበር። በተለይ ጸጥታ ተቋሙ ካሁኑ ራሱን ከህዝቡ የነጠለ የዚህ ስርዓት አገልጋይ ሆኖ የሚያደርሳቸው ጥፋቶች ደግሞ ሄደው ራሱንም ጭምር ቤተሰቡንም ጭምር አገሩንም ጭምር የሚጎዳ መሆኑ በተደጋጋሚ ሲነሳ ቆይቷል። የአብይ አገዛዝ እንግዲህ በአማራ ህዝብ ላይ በጥላቻ ተነሳስቶ የከፈተው ጦርነት እንግዲህ ከአመት 5 ወር በላይ ሆኖታል። እስከ መስከረም 15 የተባለው ኦፕሬሽንም 3 ቀን ቀርቶታል። እንግዲህ አበባው ታደሰን ጨምሮ እንግዲህ ጀነራሎቹ ሁሉ አሁን እንደ አዲስ ገብተው በእነዚህ ቀናት ውስጥ ፋኖን ሙሉ ለሙሉ እናጠፋለን እያሉ ህዝቡን ተሸብረው ለማሸበር እየሞከሩ ያለበት እንቅስቃሴ አለና አጠቃላይ የፋኖ እንቅስቃሴና በዚህ አመት ከፋኖ የሚጠበቀው ድል ነው የድል አመት ይሆንልናል የሚል በፋኖች በኩልም እየተሰጡ ያሉ መግለጫዎች አሉ። በእነሱ በኩል ደግሞ ፋኖን ጨርሰን እናጠፋለን ህዝቡን እናወድማለን በሚል አየራይሉም እንግዲህ ድሮኑም ሄሊኮፕተሩም ጀቱም ሁሉንም ተጠቅመን የአማራን ህዝብ አንገት ለማስደፋት በተለያዩ አቅጣጫዎች እየተራወጡ ይገኛል። ሸዋላይ ትላንት ድሮን ጥቃት አድርሰዋል። ከትላንት በስቲያ በሌሎች አካባቢዎችም ተመሳሳይ ጥቃቶች ለመፈጸም እቅዳልና ሁኔታዎቹን እንዴት ነው እየተከታተልከ ያለው መቶ አለቃ ሳሙኤል ይፍሩ? መልካም። በመጀመሪያ ካነሳው ጥያቄ ለመጀመር እንደተባለው እስከ መስከረም 15 ፋኖን እንደመሰሳለን የሚል የተለመደ ያገዛዙ ዲስኮር ነበረ። እሱ ያው ተረት እንደሆነ እንደተለመደው ከመጀመሪያውም የሚታወቅ ነገር ነው። ይሄ እንግዲህ ባለፉት አንድ አመት ውስጥ በርካታ እንደዚህ አይነት በፕሮፓጋንዳ የታጀለ እቅድ ሲያወጣ ነበር አገዛዙ። አንዱም ግን መሬት ላይ ተባላል። ልክ እንደዚህ ሆኖ ይሄ እስከ መስከረም 15 2017 ዓመተ ምህረት ድረስ ፋኖን ወደ ተረትነት እንቀይራለን የሚል ያገዛዙ ርካሽ ምኞት እና የጸጥታ ኃይሉ ሩጫ ምንም እንኳን ወደ 30,000 ሰራዊት ወደ 30,000 አዲስ ሰራዊት ወደ አማራ ክልል በዋናነት ወደ ጎጃም ያስገባ ነበረ ለዚህ እስከ መስከረም 15 ላሉት ርካሽ እቅድ ማለት ነው። ነገር ግን ያ 30,000 ሰራዊት ማለት በትንሹ በቀላል ግምት ወደ 5 ክፍለ ጦር ማለት ይቻላል። ነገር ግን 5 ክፍለ ጦር አይደለም 100 ክፍለ ጦር ያስገባ አገዛዙ ፍጹም አላማ ሌለው ርካሽ ተግባር በወገን ላይ እንደሚደረግ ህዝብ ጨራሽ ጦርነት እንኳን 30,000 ሰራዊት 100,000 ሰራዊት ወይም ደግሞ እንኳን 5 ክፍለ ጦር 100 ክፍለ ጦር እንኳን ቢያስገባ በፍጹም የሚመጣ ለውጥ የለም በምንም አይነት ተአምር ማለት። ይሄ ኦልሬዲ የከሸፈ መሆኑ ታውቋል። እንደተባለ 3 ቀን የቀረው አሁን እሱ ወደ ተረትነት እንደተቀየረ ስለተገነዘቡት ወደ አጠቃላይ ጅምላ ጨራሽ እርምጃ እና የተለመደ የጭካኔ ተግባር በመፈጸም ዛሬም በቀሌ ተስፋ አለን የሚሉትን ኃይል ከምስራቅ ሁሉ በማንቀሳቀስ በኮር ደረጃ እንደተለመደው ወደ አማራ ክልል በማስገባት የተለመደ የውጊያ ስልታቸው አለ። የጭካኔ ተግባር እና ሰላማዊ ዜጎችን መጨፍጨፍ ይሄ ነው የነሱ ትልቅ ነገር። አንዱም ግን ለስኬት አላበቃቸውም። አይተውታል። ይሄን ለተደጋጋሚ ለተከታታይ ሽንፈትና ውርደት የዳረጋቸው የራሳቸው የውጊያ ፈጻጸምና እቅድ ነው። በተግባር አይተውታል። ነገር ግን ዛሬም በቀቢጸ ተስፋ በተለመደ ስልት የተለያዩ ስልቶችን ተከትለዋል። አሁን ሰሞኑን አማራ ክልል ያስገባቸው አዳዲስ ጀነራሎች ከአማራ የተመለመሉ በአማራነታቸው ተመልምለው በገዛ ህዝባቸው ላይ ጥቃት ለመፈጸም የወሰኑ ባንዳዎችን ነው ያስገቡት። ህሊናቸውን፣ ራሳቸውን፣ ህዝባቸውን የሸጡ ወንበዴዎችን መልምለው በጅምላ ነው ያስገቧቸው። እንግዲህ ይሄ ኃይል የሚመራው በጀነራል ተብዬው ጀነራል ለማለት አፍራለሁኝ አበባው ታደሰ የሚባል ባንዳ በሱ እንደዚሁም የእሱ እንግዲህ በሱ ስር ለረጅም ጊዜ አብረው የቆዩ ሰዎች ናቸው።
እነኚህም ሌሎችም ጀነራሎች ለምሳሌ ለተናል ጀነራል መሐመድ ተሰማ ገረመው ለተናል ጀነራል ደሳኔ ተሾመ አበተው ሜጀር ጀነራል አዳምነ መንግስቴ ገብሬ እነኚህ ናቸው እንግዲህ እነኚህ ናቸው በገዛ ህዝባቸው ላይ ቀጥተኛ ጥቃት ለመፈጸም ቆርጠው የገቡት ነገር ግን ፋኖ እነኚህንም በደልታ ይቀበላቸዋል የበለጠ ፋኖ በከፍተኛ ለህና ቆርጠኝነት በመዋጋት እንደተለመደው የነሱንም ይሄንን አዲስ ረካሽ ቅድ ያከሽፈዋል ወደ ተረትነት ይቀይረዋል እና የታመነ ነው በአንጻሩ የኢትዮጵያ እናቶች ቆም ብለው ያስቡ እና ቢያጤኑ መልካም ልጆቻቸው ለዚህ ርካሽ አገዛዝ ላልተገባ ተግባር በሚያሳዝንና በሚያሳፍር ሁኔታ ምንም አላማ ለሌለው ጦርነት በህዝብ ላይ ለሚደረግ በገዛ ህዝብ ላይ ለሚደረግ ጦርነት ነው የአግበሰበሰ የነጠቀ ከጉያቸው ያለበቂ ስልጣና ነው ያስገባ ያለው ወደ ጦርነት ያስገባ የማገዳቸው ያለው ይሄ አንዱ ስልጡ ነው ማግደው በማግደው የውጊያ ስልጥ ነው በኋላ በዝርዝር እናያለን አገዛዙ የሚከተለው የውጊያ ስልጥ ምን እንደሆነ ሁሉንም አንድ ጊዜ መግለጽ ይቻላል ነገር ግን በማግደው የውጊያ ስልጥ እንግዲህ ከሚከተላቸው ስልቶች አንዱ ማግደው የውጊያ ስልጥ ነው የሚከተለው የአገዛዝ ጉዳይ አይደለም የደሃ ልጅ የኢትዮጵያን እናቶች ልጆች ያስለቀሰ የቀማና የነጠቀ በማምጣት ያለበቂ ስልጣና በህዝብ ላይ ለከፈተው ጦርነት በመማገድ ላይ የሚመራ በመማገድ ላይ ተመሰረተ በእውነቱ እጅግ በጣም ፋላቀር የውጊያ ስልት ነው የሚከተለው ስለዚህ ልጆቻቸው ያላግባብ ላልተፈለገ አላማ በህዝብ ላይ በሚደረግ ጦርነት ለረከሰ አላማ ህይወታቸውን ዝም ብለው መሰዋት የለባቸውም ይህንን የኢትዮጵያ እናቶች በደንብ ሊያስቡ እና ሊቃወሙ ልጆቻቸው ሊይዙ የሚገባ ይመስለኛል ይህ አንዱ ነው በሌላ በኩል ሰራዊቱም ቢሆን ደግሞ ይሄ በፍጹም የሚያዋጣ ተግባር አይደለም ላገዛዙ ርካሽ አላማ ሲባል እየተንደረደሩ እየተቀበዘበዙ በሚሄድ ከህዝብ ጋራ ህዝብ ላይ ጦርነት በመክፈት ያልተገባ መስዋዕትነት መክፈል በፍጹም ከወታደራዊ ሳይንስ ውጪ የሆነ ፍጹም ሰይጣናዊ አላማ ነው ማንደን ዘር ለይቶ በህዝብ ላይ በዘር በማንነት ምክንያት ጦርነት መክፈትና የዘር ማጥፋት ወንጀል መፈጸም እና ለዚህ ርካሽ ተግባሩ ደግሞ እነሱን መጠቀሙ አግባብ አለመሆኑ ደም ሊያጤኑትና እንዳንዳንዶቹ ወደ ቀጠናው ከገቡ በኋላ ወደ ሀቀኛ የህዝብ ልጆች ወደ ሀቀኛ የህዝብ ልጆችና ታጋዮች ወደ አማራ ፋኖ በክብር ከነጠጥቃቸው ብዙዎቹ ተቀላቅለዋል ብዙዎቹ እየተቀላቀሉ ነው ያሉት በአሁን ሰዓት በጣም ደስ የሚለው ነገር እሱ ነው ስለዚህ በዛ ሁኔታ ወደ ትግሉ ጎራ ቢቀላቀሉ የተሻለ ነው የሚሆን ከዛ ውጪ ግን አላስፈላጊ መስዋዕትነት መክፈል የለባቸውም ብዬ ነው የምለው አመሰግናለሁ አብ ከልብ አመሰግናለሁ እንግዲህ አብይ አህመድ በአማራ ህዝብ ላይ ያው በሶስት ወር ውስጥ ትጥቅ ብቻ ሳይሆን ቀበቶና አስፈታለን ብለው ፎክረው ጦርነቱን ባወጁ ማግስት ያው ኮማንድ ፖስት የተባለው አዛዥ የነበረው እንግዲህ አባው ታደሰ ነው ከዛ በኋላም እንግዲህ የመራዊን ጭፍጨፋ ጨምሮ በግንባር ቀደምትነት የመራውና ከፍተኛ ልምድ ያለው ተብሎ የመጣው የመስራቅ ዝን ይመራ የነበረው መሐመድ ተሰማ ሌተናል ጀነራል መሐመድ ተሰማ በተመሳሳይ መራዊ ላይ ያንን ጭፍጨፋ ካደረገ በኋላ የሱ ምክትል አዛዥ ያንን በመራዊ ኦፕሬሽን በዘመቻ መራዊ ርምጃ ከተወሰደበትና ከተደመሰሰ በኋላ በዛ ጉዳይ ደግሞ ተገምግሞ ከዛ አካባቢ እንዲወጣ ተደርጎ የነበረበት ሁኔታ አለ አሁን ነው እንግዲህ አሁን ዳዲስ ተመልሰው የመጡት እነ መሐመድ ተሰማ አባው ታደሰ ትላንትም አልነበሩም ወይ ትላንት እኮ በአፍላው ጊዜ ጦርነቱ በተጀመረ ማግስት በኋላ እነ ጌታቸው ጉዲና እነ ብርሃኑ በቀለና ሌሎችም ጀነራሎች እነ ሰለሞን ይተፋ እንግዲህ ለአማራ ህዝብ ከፍተኛ ጥላቻ ያላቸው የኦሮሞ ጀነራሎች ከታችኛው አመራር ጀምሮ እስከ ላይኛው ከፍተኛ አመራር ድረስ ኮማንድ ፖስቱን ተቆጣጥረው በነበረበት ወቅትም ገባ ወጣ ያሉ እኮ ተመሳሳይ አገልግሎት ሲሰጡ የነበረበት በህዝባቸው ላይ ይሄን ሁሉ ጭፍጨፋ ሲያካሂዱ የነበሩ ናቸውና ዛሬ ምን ይለወጣል ምን አዲስ ነገር አለ አሁን እየተከተሉት ያለው የውጊያ ስልት ሰላማዊ ሰዎችን በመጨፍጨፍ ተቋማትን በማውደም ትላንት ሲያደርጓቸው የነበሩ ድርጊቶችን የበለጠ በማስቀጠል የአማራን ህዝብ የፍትህ እንቅስቃሴ የአማራን ህዝብ የህልውና እንቅስቃሴ ማዳከም ይችሉበት ፋኖን ማጥፋት ይችሉበት እድል አለ ወይ አሁን ፋኖ ያለው ቁመና እነሱ በዚህ ሆታና ግርግር የሚያጠፉት ነው ወይ መልካም ሀብቴ በፍጹም ብሎ ማለት ይቻላል ምንም ጠብ የሚል ነገር የለም የሚከተሉት ስልት አንድ ወይ በጣም ቢበዛ ሁለት ነው ከዛ ውጭ መሄድ የሚችሉ አይደሉም ከዛ በላይ ስልቶችን መፍጠር የሚችሉ ሰዎች አይደሉም ለምን የረከሰ አላማ ነው የሚመራው አጠቃላይ ውጊያውና አመራሩ የሚመራው በከፍተኛ የዘረካብ ናፋቂ ኃይሎች ነው እነኚህ ዘረኞች ደግሞ የነሱን የልብ ትርታ እያዳመጡ ለመታዘዝ ዝግጁ የሆኑ እንደ አበባው ታደሰ እንደ መሐመድ ተሰማ እንደ እንግዲህ በጣም ያሳዝናል ይሄ በወያኔ በእጅ ተማርኮ ያው ያኔ በብሔራዊ ሰራዊቱ ላይ ወያኔ እርምጃ በወሰደበት ጊዜ ለእራት ግብዣ በሚል ጠርቶ ነው በቁጥጥር ስር ያለው ተዋግቶ ምናምን አይደለም በእርግጥ በውጊያ ላይ አይደለም የተማረከው አባይነ መንግስቴ ማለት ነው እና አንዱ እሱ ነው
አዳምነ መንግስቴ ማለት ነው። አዳምነ መንግስቴ ገብሬ እነኚህ እንግዲህ ጀነራል ማለት ከዚህ በኋላ በፍጹም የሚቻላል በፊትም አይደለም በስጦታ ማዕረግ የተሰጣቸው ናቸው ብዙዎቹ። ነገር ግን ደግሞ የፈለገ ጀግና ብትሆን የፈለገ ብቃት ቢኖር ራስን ላላስፈላጊ ዓላማ መስዋዕት አድርገህ ከቀረብክ ወደ አሽከረነት ራስን ከቀየርክ ምንም አይነት ኳሊቲ ይኖር ምንም አይነት ብቃት ይኖር በምንም አይነት መጠን ተማር ትርጉም የለውም በፍጹም። በተለይ ለወታደራዊ ባለሙያ ማለት ለጀነራል መኮንን ማለት በከፍተኛ ብቃት በከፍተኛ ውጤት ለከበር ለጀነራል ማዕረግነት እንኳን ብትበቃ እንዲህ እንደሆነ በስጦታ ዘም በትምህርት እንኳን ማለት በእውነት በተጨባጭ ለትልቅ ክብር የሚያበቃ ዕውቀት ጨብጠ ለዚህ ክብር ብትበቃ እንኳን ወደ ከህዝብ ጋር ለመዋጋት የሄድክ ቀን እግርህን አንድ እግርህን እንግዲህ እርምጃ የሚጀምረው በግራ ነው ለወታደር አንድ እግሩን ግራ እግሩን ካነሳ ከተመ ማለት ብድግ ካለ አንድ እግሩን ብድግ ካረገ በወገን ላይ በህዝብ ላይ ጦርነት ለመክፈት እንኳን በገዛ ህዝብ ላይ በማንኛውም አይነት ህዝብ ላይ ማለት በማንኛውም አይነት ህዝብ ላይ እንኳን በገዛ ህዝብ ላይ አይደል በሌላውም ላይ በማንኛውም ህዝብ ላይ ጦርነት ለመክፈት አንድ እርምጃ ከሄደ አከተመ በቃ ስለዚህ ራስን አረከሰ ማለት ነው። እና እነኚህ ሰዎች ራሳቸውን አርክሰዋል በፍጹም ከዚህ በኋላ እነሱን እንደወታደር እንኳን እንደጀነራል እንደወታደር መቁጠር በፍጹም አይቻልም። በገዛ ህዝባቸው ላይ በከፍተኛ አሽከረነት ማለት ነው በጭንገረድነት በገዛ ህዝባቸው ላይ ጦርነት ለመክፈት ለመጨፍጨፍ ከዚህ አድርገውታል ከሽፏል ተዋርደው እንደውም በአገዛዙ የዘረርካም ናፋቂ ማዕረግ ተሸካሚ ኃይል ተገምግመው መሀል መሀል ላይ ያስገባቸውን እንባዎች የራሳቸው ያገዛዙን ነገደኛ ኃይሎች መስዋዕት በመሆናቸው እናንተ ናችሁ እንዲያደረጋችሁት በሚል አሁን በተለይ ቀደም የጠቀስከው ሰውዬ አቶ ማህመድ ተሰማ ማለት ነው በከፍተኛ ውርደት እና ግምገማ በማሸማቀቅ እናም ከቦታው እንዲነሳ የተደረገ ሰው ነው። ዛሬ መልሰውታል እሱንም ሌሎቹንም መልሰው እያስገቡ ነው። ይሄ እንግዲህ ለአማራ ፋኖ ጉልቻ ቢለዋወጥ ወጣ ያጣፍጥም ቆም ነገሩ አላማ ነው። እና ይሄ የሚደረግ ትግል ይሄ ትግል ማንም ማወቅ ያለበት አማራ ለመጀመሪያ ጊዜ በኢትዮጵያ በሺህ ዓመት የኢትዮጵያ ታሪክ ውስጥ ለራሱ ህልውና የሚዋጋው ጦርነት ለመጀመሪያ ጊዜ አማራ ለራሴ ብሎ የተዋጋው ጦርነት ወይም እየተዋጋ ያለው ጦርነት ነው። ይሄ ጦርነት ይሄንን በደንብ የኢትዮጵያን ታሪክ ማንም ሰው መመርመር ይችላል። ይሄ ደግሜ እናገራለሁ የአማራ ህዝብ ለመጀመሪያ ጊዜ በኢትዮጵያ ሰማይ ስር ለራሴ ለክብሬ ለህልውናዬ ለመኖር ብሎ የሚዋጋው ጦርነት እስከዛሬ አማራ በኢትዮጵያ ታሪክ ውስጥ ከፍተኛ ሚና የነበረው ህዝብ ቢሆንም እስከዛሬ የተዋጋው ጦርነት በሙሉ ለኢትዮጵያ አንድነትና ሉዓላዊነት መከበር ለኢትዮጵያ ህዝብና ለኢትዮጵያ ልዕልና ሲል የተዋጋው ጦርነት ዛሬ ግን በከፍተኛ አስገዳጅነት 60 ዓመት ተሸክሞት በመጣው መራራ ግፍ ምክንያት ለመጀመሪያ ጊዜ አማራ ለራሱ እየተዋጋ ለራሱ ለማንነቱና ለክብሩ ለህልው ነው የሚዋጋው ጦርነት መሆኑን ማስመር ፈልጋለሁ። ስለዚህ ቀልድ አይደለም። ስለዚህ ይሄንን በዚህ ረካሽ ሁለት ወይም አንድ ተለዋጭ ስልት የአማራን ህዝብ ማንበርከክ በፍጹም አይቻልም። እና እነኚህ ሰዎች እዛ መግባታቸው መምጣታቸው የራሳቸው ውርደት እና የገዛዙን እነሱ ወረድ የተዋረዱ ሰዎች ናቸው። ክብራቸውን ያጡ የተዋረዱ ሰዎች ናቸው እነኚህ ማለት እና አገዛዙ ወደ ቁልቁለት እርቃኑን ለመንደርደር ላይ ያለውን ፍጥነት ከማፋጠን ወይም የበለጠ ወደ እንጥሮጦስ የሚወርድበትን ፍጥነት ከፍ ማድረግ ካልሆነ በስተቀር በምንም አይነት መንገድ እነኚህን ሰዎች እዛ በመላኩ ወይም ደግሞ ይሄንን በአዲስ መልክ አዲስ የውጊያ ዕቅድ አወጣን ብለው እነኚህ ሰዎች ከፊት አስቀድመው አሁን የሚያደርጉት ኦፕሬሽን ምንም የሚመጣ ለውጥ የለውም። ፋኖ በሚገባ ያውቃቸዋል። አጠቃላይ የእነሱን የውጊያ ስልት ጠንቅቆ ያውቃል። ፋኖ ደግሞ በተለዋዋጭ የውጊያ ስልት ይመራል። እነኚህ ሰዎች የሚከተሉት የውጊያ ስልት ሲጠቃልል በጣም አንድ ወይ ሁለት ነው፣ ሌላ ነገር አይደለም። ከዛ ውጭ ግን እንደው እንዳጠቃላይ አያገዛዙ የጸጥታ ኃይል የሚከተለው የውጊያ ስልት ምን አይነት ነው የሚለውን በዚሁ ከዚሁ ጥያቄ ጋር አያይዤ ትንሽ ማብራሪያ ልሰጥበት እፈልጋለሁ። እና አንደኛ ማግደው ነው። ያው በተደጋጋሚ እንደገለጽ ነው በማግደው የውጊያ ስልት ይመራል። ለምን? ባልተወለደ አንጀት የኢትዮጵያን ልጆች ከተለያየ የሀገሪቱ አቅጣጫ እያግበሰበሱ እያመጡ ያለበቂ ስልጠና ለዓላማና ለጽናት በታሪክ ውስጥ ለመጀመሪያ ጊዜ ለህልውናውና ለክብሮ ከሚዋጋ የአማራ ህዝብና የአማራ ፋኖ ጋር እንዲገጥሙ ማድረግና ህልውናቸውን ማጥፋት ያለ ባልተገባ ሁኔታ ማለት ነው ላልተገባ ጦርነት በመማገድ የኢትዮጵያን ንጹህ ልጆች መማገድ ይሄ ማግደው የውጊያ ስልታቸው የቆየ ነው። በተደጋጋሚ የሚሄዱበት ሁሉም የሚመሩበት ርካሽ የውጊያ ስልታቸው መሆኑን መግለጽ የግድ ይገባል። ሁለተኛው ያገዛዙ የውጊያ ስልት በከተማ በገጠር መንደሮች ውስጥ ተወሽቀው ህዝብን ከለላና መከታ አድርጎ መዋጋት ነው። እንግዲህ በውጊያ ላይ ከለላና መከታ ከአንዲት ድንጋይ ጀምረ በውጊያ ውስጥ በውጊያ ቀጠና ውስጥ እንደ ከለላና መከታ ትይዛለህ። ያለህን ነው የምትጠቀመው። መሬትን፣ ድንጋይን፣ አንድ ሀባ ድንጋይ ጭንቅላትን ብቻ ከልለ ከጠላት ጋር ልትዋጋ ትችላል። ነገር ግን እነኚህ ሰዎች የሚጠቀሙት የውጊያ ስልት በከተማ በገጠር መንደሮች ውስጥ ተወሽቀው ህዝብን ከለላና መከታ አድርገው ነው የሚዋጉ። ተፈጥሮን አይደለም፣ ቁጥቋጦን ጫካን አይደለም፣ ዛፍን አይደለም፣ ወይም የመሬትን ጉብታ አይደለም ከለላና መከታ አድርገው የሚዋጉት ህዝብን ነው። ለምን?
የህዝብ እንደ ጠላት የሚያው እንዲጠፋም ይፈልጉት ህዝብ ነው። ለዛም ይሄን ህዝብ እንደ ከለላና መከታ አድርገው ውስጥ መሃል ቁጭ ብለው መዋጋት ይፈልጋሉ። ለዚህ ነው ፋኖ በተደጋጋሚ በከፍተኛ መስዋዕትነትና በአስደናቂ ጀብድ ያዛቸው ከተሞች ለህዝብ ሲል ለመልቀቅ እንደገና ሊገደደው ማለት ነው። ይሄ ይቀየራል ኦፍ ኮርስ ስሩታይን ፋኖ ይሄን በደንብ ያቀዋል በሚገባ እስከ መጨረሻው በጽናት ይዋጋበት ጊዜና ቶታሊ ወደ ተረትነት ይቀየረበት ጊዜ ሩቅ አይሆን። ይሄንን በየነለጠ ይዝጋ። ሶስተኛው የአገዛዝ የውጊያ ስልት የእምነት ተቋማትን የህዝብ አገልግሎት መስጫ የመሰረተ ልማት ተቋማትን ምሽግ አድርጎ መዋጋት። የእምነት ተቋማትን በቀደም ጊዜ አይታል ከባድ መድፎችን በከፍተኛ ተሽከርካሪ ላይ የሚጠመዱ ቢኤምዎችን ዙ23ን በቤተክርስቲያን አጠገብ ወስዶ በወስዶ በመጣድ በዚህ በከፍተኛ በውጭ ምንዛሬ በሚሊዮን ዶላር የሚገዛ መሳሪያ ላይ ጉዳት ፋኖ እንዳደርስና ወደ ተረትነት እንዳይቀይረው በሚል ቤተክርስቲያን አጠገብ መስጊድ አጠገብ ወይም ግቢ ውስጥ አቆሙ የሚዋጉ ሰዎች ናቸው። ይሄንን እንግዲህ የእምነት ተቋማትን የህዝብ አገልግሎት መስጫ መሰረተ ልማት ተቋማትን ትምህርት ቤቶችን ጤና ጣቢያዎችን ቅርሶችን ታርጌት በፋኖ ላይ አይደረግም ብለው የሚያምኑትን ቦታ ሁሉ ፋኖ ለቀሱ ሲል ለመሰረተ ልማቱ ደህንነት ሲል ውጊያ ከፍትበትም ተኩስ ከፍትበትም ብለው የሚያስቡትን ቦታ ነው ሄደው ምሽግ የሚያደርጉት ማለት ነው። ይሄንን በተደጋጋሚ አድርገው እንደውም በቋሚ ባህላቸው አድርገውታል። ይሄንን ብሎ ማለት ይቻላል። ይሄ በእውነቱ በአንደኛው ዓለም ጦርነት እንኳን አልተደረገም እንደዚህ አይነት የውጊያ ስልት። ከአንደኛው ዓለም ጦርነት በፊት እንኳን በፍራንኮ ፕሩሻ ዋር እንኳን እንደዚህ አይነት የውጊያ ስልት ገቢራ ያልሆነ እጅግ በጣም ኋላ ቀር አሳፋሪ ለአንደኛው ክፍለ ዘመን የማይመጥን በ18ኛው በ17ኛው ክፍለ ዘመን የተደረገ የውጊያ ስልት ነው። በኢትዮጵያ ሁኔታ ካየነው ደግሞ በ16ኛው ክፍለ ዘመን የነበረ ውጊያ እጅግ ኋላ ቀር የውጊያ ስልት ነው የሚከተሉት እነኚህ ሰዎች። እና አራተኛው ደግሞ ራሱ ያገዛዙ ነገደኛ የጸጥታ ኃይል ህዝብን በመጨፍጨፍ በቀጥታ ማለት ተሸንፈው ተዋርዶ ተቅበዝባሽ ሆኖ ሲሸሹ መንገድ ላይ ያገኙትን ህዝብ መጨፍጨፍ፣ ሰላማዊ ዜጋ መምታት በጥይት በቃ እንደ ምንም እንደ ተራ ነገር የሰውን ፍጡር በእግዚአብሔር አምሳል የተፈጠረን ሰው በጥይት ዝም ብሎ ያገኙትን ህፃናት ሳይቀሩ ከብት የሚያገደው እረኞችን ሳይቀር ጨፍጭፈው ይሄዳሉ። የአብነት ተማሪዎች የቆሎ ተማሪዎች በተለምዶ የሚባሉትን ያገኙትን ጨፍጭፈው የመሄድ እናቶችን ልጅ አዝላ የምትሄድ እናትን በጥይት የሚመታ ቡድን ነው ይሄ ማለት መንግስታዊ ለአንድ ራሱን መንግስት ነኝ ለሚል ቡድን የሚያገለግል ብሔራዊ ወታደር ነኝ ከሚል ቡድን የሚጠበቅ ሳይሆን የሚታሰብ አይደለም ይሄ። እና ይሄንን ርካሽ የውጊያ ስልት በሚያሳፍር ሁኔታ ይጠቀሙበታል። እጅግ እንግዲህ ይሄ በእውነቱ እንደ አንድ የውጊያ ስልት ይከተላሉ። ይሄንን በአገዛዝ ደረጃ ይሄንን ቻኔ ቤትም ሀገር ላይ እኮ እንደዚህ የሚጠቀም የለም። ይሄንን ነው የሚከተሉት። እና ራሱ ያገዛዙ ነገደኛ የጸጥታ ኃይል ህዝብን በመጨፍጨፍ ለማሸማቀቅ ለማሳቀቅ መሞከር ማለት ይሄ ብዙ ጊዜ ከተሸነፉ በኋላ የሚወስዱት የውጊያ ስልት ነው ብሎ ማለት ባይቻልም የሚከተሉት እንደ አንድ የጥቃት ስልት ነው ማለት ነው። አራተኛው ህዝብን ማስራብ፣ አዝርዕቶችን ሳይጎመርኑና ሳይታጨዱ ማቃጠል፣ ቆራርጦ መጣልና ማውደም፣ ታጭደው የተከመሩ የእህል ክምሮችን ማቃጠል፣ የተሰበሰቡ የእህል ምርቶችን መበተን፣ መድፋት፣ ማውደም። ይሄ እንግዲህ እያንዳንዱ የአማራ ገበሬ ሊናገረው የሚችል ነገር ነው። ነገ ሰላም ይሆናል ድል መጨበጡ ፋኖ እንደ እቶን በሚያነድ ክንዱ ድል ብቻም ሳይሆን በትረ ስልጣን መጨበጡ የማይቀር ነገር ነው። ያኔ እያንዳንዱ ነገር በቀን በለት በቦታ እና በጊዜ ይዘገባል፣ በደንብ ይሰራል፣ በደንብ ይጻፋል፣ በደንብ የኢትዮጵያ ህዝብ አንድ ባንድ ያውቀዋል። ይሄን አሁንም እያወቀው ነው ያለ። ስለዚህ ያኔ ሁሉም ነገር ገሃድ ይወጣል፣ መቼ የት ማን ምን እንዳደረገ ማለት። ይሄ እንግዲህ የሚከተሉት አራተኛው ርካሽ የውጊያ ስልታቸው። አምስተኛው ቅርሶችን ማውደም፣ የትምህርት የጤና ተቋማትን ካምፕ ማድረግ እንግዲህ ይሄ የተለመደ ነገር ነው። ማፍረስ ማውደም እግዚአብሔር ያሳይ። በ21ኛው ክፍለ ዘመን ሙሉ ሰራዊትን ፈሪ ስለሆነ እውነት ለመናገር ማለት ብርዳም ስለሆነ ትምህርት ቤትና ህፃናት የሚውሉበትን ትምህርት ቤት ነው ጤና ጣቢያ በሽተኞች የሚታከሙበት ህሙማን የሚታከሙበትን የጤና ተቋማት ምሽግና ካምፕ እስከ ማድረግ የሚደርሱ አሳፋሪ በማሳፈር ደረጃ እጅግ በጣም ደፋሮች ማለት ይሄ በ21ኛው ክፍለ ዘመን አይደለም። ከአንደኛው ዓለም ጦርነት በፊት በተደረጉ በዓለም ታሪክ ውስጥ ባሉ ጦርነቶች እንኳን ይህንን የሚከተል የለም። ይሄ ዓለም አቀፍ ህግ ነው። ግን በተደጋጋሚ ይሄ እንግዲህ ምን ያክል ይሄ ነው እነሱ የሚመሩበት የውጊያ ስልት በአጠቃላይ በአምስት ዋና ዋና ነገሮች ማስቀመጥ ይቻላል። ሲጠቃለል ግን በማግደው የውጊያ ስልትና መሰረተ ልማትን፣ የጤና ተቋማትን፣ የትምህርት ተቋማትን፣ የአገልግሎት መስጫ ተቋማትን፣ የእምነት ተቋማትን ምሽግ አድርጎ የሚዋጋ ሲሸነፍ ሮጦ እዛ ህዝብ መሀል ቢገባ ማለቅም ከሆነ ከህዝቡ ጋር ይጨርሱን ምናምን ብሎ የሚያስብ እጅግ ወራዳና ርካሽ የፈሪ ተግባር የሚፈጽም የአገዛዝ መለየው ለባሽ ነው ያለው ዛሬ። እና ይሄ ነው የሚመሩበት የውጊያ ስልት። ይህንን ብዬ ይባላል ሲቆጨኛል። እና ይህንን በደንብ የኢትዮጵያ ህዝብ ጥንቅቅ አድርጎ ሊያውቀው የሚገባ ይመስለኛል። በአሁኑ ሰዓት በዚህ መንገድ ነው እንግዲህ ልጆቻቸውን አላግባብ እየላኩ ለእንደዚህ አይነት ረከሰ ተግባር ልጆቻቸውን የሚልኩት ማለት ነው። እናት ልጇ በእንዲህ ሁኔታ በአገዛዙ
ለውጊያ ሄዶ አማራ ክልል ላይ የተዋጋ ነው ምናን በሚል ልጅን በሰላም መልስልኝ ብላ እናት ጸልያለች። መስጊድ ሄዳ ጸልያለች። ቤተክርስቲያን ሄደው እናቶች ጸልያሉ። ነገር ግን አገዛዙ ልጆቻቸውን መስጊድ፣ ቤተክርስቲያን፣ የትምህርት ተቋማት፣ ጤና ጣቢያን፣ ሆስፒታልን ሳይቀር ምሽግ አድርጎ የሚዋጋ አገዛዝና ልጆቻቸውን ቤተክርስቲያን ውስጥ አስገብቶ እንዲዋጉ እያደረጋቸው ነው ያለው። መስጊድ ውስጥ አስገብቶ እንዲዋጉ ነው እያደረጋል። ይሄ ሁሉም እናቶች ላይቁት ይገባል። ይህ በኢትዮጵያ ታሪክ ውስጥ በፍጹም ያልተደረገ የውጊያ ስልት ነው። በምንም አይነት ታምር እንደዚህ ያልተደረገ በፍጹም በጣም ራሱን የቻለ የርቀት መጠን አለው ውጊያ የሚካሄደው። ከእንደዚህ አይነት ማህበረሰብ ተቋማት፣ ከመሰረተ ልማት ተቋማት እና የእምነት ተቋማት መራቅ አለበት። ከነኚህ ይሄ ዓለም አቀፍ ህግ ነው። ይህን ግን በምንም አይነት ተአምር በዚህ አይመራም። በራሱ የዘረር ካምናፋቂ ቡድን በረከሰ የውጊያ እቅድና አላማ የሚመራ ነው። ይሄ ደግሞ የትም አያደርሰውም። አሁንም ተግበስብሰው የገቡ ኃይሎች እነኚህ የጭንገረዶች የአማራ ህዝብ የሰላሳ ዓመት የቋንጃ እከኮች ማለት ነው። የሰላሳ ዓመት የአማራ ህዝብ የሰላሳ ዓመት የቋንጃ እከክ አስጠቂዎች ናቸው። እነኚህ አስጠቂዎች አማራ ክልል ተግበስብሰው እንኳን በሶስት በአራት በአምስት ሆኖ አይደለም ከፈለገ ተለቃቅመው በቁጥር ተቆጥሮ በሰላሳ ሆኖ ይግቡ። ራሳቸው ምንም የሚመጣ ለውጥ የለም። ፋኖ በአግባቡ ያስተናግዳቸዋል፣ እልል ብሎ ይቀበላቸዋል፣ ተገቢ ቅጣት ይሰጣቸዋል። በውርደት ይሄም እቅድ ይደመደማል። ይህንን ነው ማለት እንፈልገው። አመሰግናለሁ። ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። እንግዲህ አንዱ የሰራዊቱ ቁመና ምን ይመስላል? አሁን የደሃ ልጅን እየማገድንም እኮ በሶስት ወር ውስጥ ጦርነቱን እንጨርሳለን፣ ያለቀው አልቆ የጨረስነውን ጨርሰን የጨፈጨፍነውን ጨፍጭፈን አማራን አንገት እናስደፋለን፣ ከዛ በኋላ አማራ የሚባል አይኖርም፣ አማራን ወደ አራት አምስት ቦታ እንከፋፍላለን፣ ይሄም የኔ ነው ይሄም የኔ ነው የሚል እብሪቶች ነበሩ። ያ አልሰራም። ያ ሁሉ እንግዲህ የድሮን ጥቃት፣ ያ ሁሉ ከባድ መሳሪያ ጥቃት፣ ቤት ለቤት እየዞሩ ገበሬውን ከእርሻው ላይ እያወጡ እየረሸኑም እዚህ ደርሰዋል። አሁን በከፍተኛ ደረጃ በሁሉም ግንባሮች በሚባል ደረጃ በቅርቡ እንኳን በወሎ፣ በጎንደር፣ በጎጃም በነበሩት ውጊያዎች ላይ በርከት ያለ ኃይል እጁን እየሰቀለ ለፋኖ እየተማረከ ያለበትና ለአብይና ጓደኞቹ ዘረኛ አጀንዳ ስንባል አንሞትም የሚለው ወጣት ገና እድሜያቸውን በቅጡ ያልጨረሱ ለአካለ መጠን ያልደረሱ ልጆችን ጭምር እያፈሱ ለውትድርና ማሰማራታቸው በግልጽ የታየበትና ምርኮኛው ብርሃኑ ጁላና ጓደኞቹ ለነሱ የዘር ጥላቻ ሲባል የተከፈተ ጦርነት መሆኑን ሰራዊቱ እየገባው አይደለም ወይ? በሌላ በኩል ሰራዊቱ ውስጥ ከውጊያ አሰላለፍ ጀምሮ በአንድ በኩል ባንዳዎቹ የሚሊሻና አድማ ብተና አባላት ዛሬም በህዝባቸው ላይ የተከፈተውን ጦርነት ተከትሎ ፋኖን ያልተቀላቀሉትን ግንባር ቀደም ያሰልፋሉ። ያ ደግሞ ካልሆነ የሌሎች ብሔሮችን አማራም ከተገኘ አማራ የተለያዩ ደቡብ አካባቢ የመጡ ወጣቶችን ግንባር ቀደም ማሰለፍ፣ እነሱ ደግሞ የሚሸሹ ከሆነ ከኋላ ምቷቸው ብሎ የኦሮሞ ብሔር ተወላጅ የሆኑ የአገዛዙ ስልጣን አስጠባቂ ወታደሮች አንዳንዶቹም በቀጥታ የኦሮሚያ ልዩ ኃይል በሰራዊት ውስጥ የተሰለፉ በጥላቻ የናወዙ ሁሉ ጭምር የተሳተፉበት ያለ ነው እና ሰራዊት ውስጥ ያለው ራሱ የውጊያ ቁመና የስርዓቱ የሚመካበት ነው ወይ? በዚህ ወቅት ፋኖ እያደረጋቸው ካሉ ወታደራዊ እንቅስቃሴዎች እጁን እየሰቀለ በገፍ እየተማረከ ባለበት ሂደት ውስጥ አራት ኪሎ ላይ ያሉት ሰዎች ምን እየቃዡ ነው? መልካም ሀብቴ፣ እዚህ ጋር አንድ ነገር መግለጽ የምፈልገው ምንድን ነው፣ አራት ኪሎ ያሉት ሰዎች በነጋ በጠባ ከእንቅልፋቸው ሲነሱ የሚያዩት በዙሪያቸው ያለውን ሸብር ረብ ነው። እዛ ቤተ መንግስቱን የሚጠብቀው ሰራዊት ቅልብ ጦር ልክ በእያንዳንዱ የውጊያ መስመር ላይ በዛ ብቃት፣ በዛ ተክለ ሰውነት፣ በዛ ጥጋብ የሚንቀሳቀስ ይመስላቸዋል። እንኳን አማራን ዙሪያቸው እየከበበች ያለችውን ግብጽ ማለት ነው ዛሬ ምክንያቱም ዓለም እያየው ነው። የጎረቤት ሀገሮች እያወቁት ነው። በጣም በጋድ ያውቁታል ምን እየሆነ እንዳለ። ይሄ ቡድን ራሱ መንግስት ነኝ የሚለው እርካሽ አገዛዝ በገዛ ህዝቡ ላይ ድሮን የሚተኩስ ነው። ሜካናይዝ ጦር የሚያሰልፍ ነው። ቅድም ያልኳቸውን የእምነት ተቋማት በመድፍ በከባድ መሳሪያ የሚደበድብ የህዝብን የመኖሪያ መንደሮች ለአየር መቃወሚያ የሚተኩሰውን ዙ 23 በህዝብ ላይ የሚተኩስ ነው። በዓል የቤተክርስቲያን በዓል ማለትም የሃይማኖት በዓል የሚያከብሩ ወገኖች ላይ ከባድ መሳሪያ የሚተኩስ እኮ ነው። በጨበጣ በቃ ደስ ያለውን ሰው ይግደል አይነት ማለት ነው። እና እንደዚህ በገዛ ህዝቡ ላይ ጦርነት የከፈተ በነጋ በጠባ አለ የሚለው እግዚአብሔር ያሳይ። በአንድ ወር ውስጥ 30,000 ሰራዊት አምስት ክፍለ ጦር አዝምተ በጣም የሚያስገርም ውጤት አመጣሉ ብሎ ማሰቡ ራሱ ማለት የሆናል አይሆንም የሚለው በታሪክም በተጨባጭ እንደታየው ወደ ተረትነት የተቀየረ እቅድ ነው። እስከ መስከረም 15 የሚለው ከዚህ በፊት እስከ 30 የሚል ታውቃለህ። ባለፈው አንድ አመት ውስጥ ከሚያዝያ 2015 እስከ 2016 ነሐሴ ድረስ ያለውን ዝም ብለህ ኢቫሌት ስታደርግ ብዙ 30ዎች የወር መጨረሻ 30ዎች እንደዚህ በርካሽ ፕሮፓጋንዳ ታጅለው ኦፕሬሽን እና በቃ ከባድ ለውጥ ከባድ
ድል ምናምን ይመዘገባል እንደዚህ ብዙ አይነት ርካሽ ፕሮፓጋንዳዎችን ሲበትን ነበር አንዱም ጠባላል አንድ ጠባላል ይል ሁሉም በውርደት ተደምድሟል ለክ እንደዛ ሁሉ ዛሬ በጣም በሚገርም ሁኔታ ማለት ነው ግብጽ በዙሪያ የመጣች ጃንጃበበች ጉሮሮው ለታንቀው እንደ ሀገር እሱ ሌላ ጉዳይ ቢሆንም ማለት ነው እና ጉሮሮው ለታንቀው በደረሰችበት በዚህ ዘመን አጅረው ቁጭ ብሎ 4 ኪሎ በአማራ ህዝብ ላይ ጅምላ ጨራሽ መሳሪያ በመተኮስ ክብሩን መንግስታዊ ስልጣኑን አስቀጥላለሁ ብሎ ዛሬም ከቅጀት አልወጣም ሰውየው ራሱ ሲጀመር በሱ ዙሪያ ያሉ ሰዎች ደግሞ እንደሱ ከሱ በታች የረከሱ ምንም የማይመስላቸው በዙሪያ ያለውን ሸብረብ ብቻ የሚያዩና ሲቃጁ ብሎ ሲቃጁ የሚያድሩ ናቸው እና ሲቃጁ የሚያነጉ ናቸው ምንም የሚመጣ የለም እና ዛሬ እንዳልኩ የአፍሪካ ጎረቤት ሀገሮች ዓለም አውቆታል በገዛ ህዝቡ ላይ በዚህ ደረጃ ጦርነት የሚከፍት ባይናቅ ነው የሚገርመ ባይከበብ ነው የሚገርመ በ21ኛው መቶ ክፍለ ዘመን በገዛ ህዝቡ ላይ ውስጣዊ አንድነቱና ሰላሙን ጠብቆ ህዝብ የሚፈልገው ነገር አድርጎ ሰላምና አንድነት በአገር ውስጥ አስጠብቆ ከረካሽ ተግባሩ ተላቆ ህርም ብሎ ትቶ በጽናት የሀገርን ብሔራዊ አንድነት መጠበቅና ዳር ድንበርና ሉዓላዊነት ማስከበር ሲገባው በከፍተኛ ቅንጠት በገዛ ወገኑ ላይ ህዝቡ ላይ ጦርነት ከፍቶ ሲያበቃ ዓለም እያየው እያፈረ እየሳቀ ዙሪያውን ባይከበብ በሳንጃ ከኋላ ባይወጋ ነው የሚገርም እኮ በጣም አስገራሚ እኮ ነው የዓለም የትም የለም እኮ እንዴት ተብሎስ ሊወራ ይችላል በጣም የሚገርም ነው እና በእንዲህ መንገድ ሄዶ አሁንም የሚያመጣው ምንም አይነት ለውጥ የለም በተደጋጋሚ ያው እንዳልነው ማለት ምንም ያው ለተለመደ ሽንፈት በቅጀት ተንደርድሮ እየገባ ነው ራሱን የሰይጣን ማደሪያ አድርጎ ወደ አጥያት ጉድጓድ ወደ እንጦሮጦስ በከፍተኛ ደረጃ ራሱና ግብረ በላው ኃይል እየሮጠ ነው ግን አንድም ጠብ የሚል ነገር አይመጣም ራሱ ይገባበታል ሰዓት ውስጥ ማለት ነው የሚያሳዝነው ግን የኢትዮጵያ ዳያሎጆች በማያውቁት ሁኔታ ለረካሽ ተግባር ለረከሰ ዓላማው ሲባል ያመጣ በውጊያ በማግደው ውጊያ ስልቱ አማካኝነት ያመጣ እንደ ሰው ሳይሆን እንደ እንጨት ቢማግዳቸው ያሳዝነኛል እጅግ በጣም ያሳዝናል እና በዚህ መንገድ የሚመጣ ምንም ለውጥ የለም በዚህ ላይ ይሄንን ነው ማለት የምችለው ከልብ አመሰግናለሁ መቶ አለቃ ሳሙኤል ሌላው እንግዲህ በተለይ ሰራዊት ውስጥ ያለው ቁመና ምን ይመስላል የብሔር ልዩነት አለ እጅግ ቅጥ ያጣ ዘረኝነት አለ በሌላ በኩል የሞቱ ጓዶቻቸው በእነሱ ስም ደሞዝ እየተበላ ነው በእነሱ ስም አለቆቻቸው ጊዜው የኛ ነው ሁኔታው የኛ ነው የሚሉ ደግሞ ለወላጆቻቸው መርዶም ያልተነገረበት ሁኔታ አለ ወላጆች አዲስ አበባ ያለውን መከላከያ ዋና መስሪያ ቤት ጨምሮ በየአካባቢው ያሉ እዞችን የሰራዊቱ አደረጃጀቶችን ሁሉ ጥያቄ ሲያቀርቡ ልጆቻቸው አሉ ማን ነው መርዶ ያነገራቸው በሚል ለጓደኞቻቸው አደራ ብለው ለናቴ ነገር ለቤተሰቤ ነገር ያሉ ወታደሮች እንኳን ሲናገሩ ልጆቻቸው አልሞቱም እየተባሉ ልጆቻቸውን እርም እንኳን ማውጣት ያልቻሉ በርካታ ወላጆች እንግዲህ ጀም እነዚህ ሁሉ አደባባይ ወተን ለልጆቻችን ጥያቄ እናቀርብ ቢሉ ራሱን የቻለ ትልቅ ህዝባዊ ንቅናቄ ነው የሚሆነውና ይሄ ባለበት ሂደት ውስጥ የሰራዊቱ ቁመና ምንድነው ውስጥ ያለው ችግር በወላጆች በኩል ሊነሱም ይገቡ ጥያቄዎች የሉም ልጆቻችን የት ነው ያደረሳችሁት ያፈሰ ከየቦታው ወስዶ በሺ የሚቆጠሩ በአስር ሺ የሚቆጠሩ ወጥተው በቀሩበት ሁኔታ ውስጥ ዛሬም መርዶ ያልተነገረበት ሁኔታ አለና መርዶ መናገር ማይፈልጉት ደሞዛቸውን እየበሉ እየዘረፉ ስላለ ጭምር ነው ለመርዶ ደሞ ከተነገረ ተቆራጭ መስጠት አለባቸው ያን ሁሉ ያለማድረግ ይሄ ሁሉ ግፍ እየተፈጸመ አይደለም ወይ ህዝቡ በዚህ መንገድ መረዳት የለበትም ወይ በአማራ ህዝብ ላይ የተከፈተው ጦርነት ቆሞ ማየት ብቻ ሳይሆን የገዛ ልጁንም እርም አብሮ እየበላ አይደለም ወይ መልካም አርቲ ትክክል ነው ያልከው እውነት ለመናገር ማለት ነው እንግዲህ ሁለት ፈርጅ አለው አንደኛ አሁን ከሚያዚያ እንግዲህ ሚያዚያን የምጠቅሰው ጠቅላይ ኤታማዦር ተብዬውና ምክትል ጠቅላይ ኤታማዦር ተብዬዎቹ ምርኮኛውና ባንዳው ወይም ተሸብላዩ አበባው ታደሰ በጋራ ወጥተው የካድሬነት ስራ በሰሩበት ጦርነቱን በይፋ ባወጁበት ጊዜ ከሚያዚያ 1 2015 ዓ.ም ጀምሮ እስከ ሐምሌ 25 2015 ዓ.ም ድረስ በከፍተኛ ደረጃ ሙሉ ኃይላቸው ቅድም ባልከው መንገድ በራሳቸው ደብቅ የውጊያ ስልት እና አስተላለፍ የውጊያ አስተላለፍ ያምን ማለት ነው በከፍተኛ ደረጃ በዘርካብ ናፋቂ ነገደኛ ኃይሎች እየተመራ በብሔራዊ ሰራዊት ስም ወይም በመከላከያ ሰራዊት ስም የመከላከያ ሰራዊትን ዩኒፎርም እያለበሱ በቃ በደንብ ማለት የሚፈልገውን ድል በአጭር ጊዜ ውስጥ ልክ ወለጋ ውስጥ በኦነግ ሸኔ ስም አማራውን ሲጨፈጭፉ እንደነበረው ልክ እንደዛ በመጨፍጨፍ የአማራን ህዝብ የምንፈልገውን ለውጥ እና ውጤት ያመጣልናል የረከሰ ውጤት ያመጣልናል ብለው በመከላከያ ሰራዊት ስም በከፍተኛ ደረጃ ካንድ ነገድ የተመለመለ ኃይላቸውን በመከላከያ ሰራዊት ስም ባያኔ አማራ ክልል አቅጣጫዎች አስገብተውት ነበር ነገር ግን እንዲህ ለክብሬና ለህልውና ያለው
ቀደም በመግቢያ ላይ እንደተጠቀስኩት ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ በሺ ዘመን የኢትዮጵያ ታሪክ ውስጥ ለራሴ መዋጋት በቀለ ህልውና መዋጋት አለብኝ ብሎ የተነሳው ያማራ ፋኖ ያማራ ያብራ ክፋይ ይሁን ያማራ ፋኖ ዱርቤት ደማለቱን ጁላይ በነበረ መሳያ በመቅጠም ያንን የመጀመሪያ ተንቀሽቀሽ ተቅበዝባሽ ኃይል ወደ ተረትነት ሲቀይረው ከዛ ሪሚክስ ማድረግ ጀመሩ እንደ ሙዚቃ መቀላቀል ጀመሩ ማለት ነው። እንደማዋጣቸው ሳይቆ ይሄደ በረዶ ሲሆን ማለት ቀልጦ ሲቀር እንደማዋጣ ሲያቁት መደበኛ ሰራዊት የሚሉትን ማስገባት ካማራውን በአድማ ብተናስም በሚሊሻስም በተለይ የቀላቀሉ ማስገባትን እንደ አንድ እንደ አዲስ ተለዋጭ ስልት መከተል ጀመሩ። እሱም ቢሆን የመጣውን ይሄን ለህልውና ነው በታሪኩ ለመጀመሪያ ጊዜ የሚዋጋ ለራሴ ብሎ የሚዋጋ ለህልውና ነው የሚዋጋ ኃይል በመሆኑ የሚዋጋለት ዓላማ እና ምክንያቱ ጠንካራ በመሆኑ የመኖር አለመኖር ጉዳይ በመሆኑ የሚመጣውን እስካፍን ጫልታት ቆይ መጣውን ማንኛውንም ኃይል በመቅጠም ወደ ተረትነት በመቀየር ረገድ አስደናቂ ድሎችን በመጨበጥ ራሱን ከዚህ ውስጥ በተረጋጋም እንዳወራነው ሲጀመር በመቶ በጓድ በመቶና በሻምበል ደረጃ እንኳን ያልነበረው ያማራ ፋኖ ዛሬ በሻለቃ ደረጃ ያንን ትግል የመጀመሪያውን ምዕራፍ የትግል ምዕራፍ ተከትሎ ማለት ነው በሻለቃ ደረጃ በፍጥነት መደራጀት ጀመረ። ከዛ በኋላ በብርጌድ ደረጃ ከዛ በኋላ በክፍለ ጦር ደረጃ በከፍተኛ ፍጥነት እየተደራጀ በደንብ ለትግሉ በሚመጥን ደረጃ እየታጠቀ ድሎችን በሁሉም አቅጣጫ እያስመዘገበ ያገዛዙን ረካሽ ተቅበዝባዥ ነገደኛ ኃይል ደግሞ ወደ ተረትነት እየቀየረ በመምጣት በዛ ብቻም ሳይወሰን ወደ እዝ ደረጃ እርግጥ ነው አንድ ስቴፕ ዘሎ ወደ እዝ ደረጃ ተደራጀ ማለት ባህና አንድ ተዘለለው ታድራይ አወቃቀር ወይም ስትራክቸር አለ እሱ ኮር ምንለው ማለት ነው። ያንን አሁን እንደገና ክፍለ ጦሮች በጣም እየበዙና እያደጉ ሲመጡ ወደ ኮር ደረጃ እየቀየረው በአጠቃላይ ለማለት የፈለኩት ወደ ከፍተኛ የትግል ምርታ እና አደረጃጀት በመሸጋገር አሁንታይ የሆነ ህዝቡ የሚጠብቀውን ድል መጨበጥ ጀመረ። አስደናቂ አያሌ ለቁጥር የሚታክቱ ድሎችን አስመዘገበ ፋኖ ማለት ነው። እና በተለይም ደግሞ ሐምሌ 25 2015 ዓመተ ምህረት የአስቸኳይ ጊዜ አዋጅ በማወጅ ያንን የሚመኘው የግፍ ተግባር የጭካኔ ተግባር የዘር ማጥፋት ወንጀል ላይክ ወለጋና ሌሎች አያሌ ሀገሪቱ ግዛት ውስጥ ልክ በነጻ ባዋጅ እንደተፈቀደ የአማራውን ህዝብ ሲጨፈጨፍ የነበረውን ያንን የጭፍጨፋ ስልት ወይም ደግሞ ተግባር በተሻለ ደረጃ እሁን ያደርግልኛል በሚል እንደዚህ ቀላቅሎ ማዋጋት ድሮኖችን መጠቀም ሜካናይዝድ መጠቀም ይህ ሁሉ አጠናክሮ ለአንድ ዓመት የመጣበት መንገድ ነው። እስካሁን በይፋ የአስቸኳይ ጊዜ አዋጁ አልታወጀም። ዝም ብሎ እንደተተወ ነው የሚቆጠረው። አንድ ውል ደግሞ እንኳን እንዲህ አይነት አዋጅ ይቅርና አንድ ውል ተባውለ ያ ውል በተቀመጠለት የጊዜ ገደብ ካልተሻረ ወይም ካልተነሳ በይፋ እንደ ታደሰ ይቆጠራል በውስጥ አዋቂነት ማለት ነው። ስለዚህ የአስቸኳይ ጊዜ አዋጁ ሐምሌ 25 2015 የታወጀው የአስቸኳይ ጊዜ አዋጅ በየአራት ወሩ እየታደሰ ነው የመጣው አንቀጽ 93 ህገ መንግስት የሚሉት የጥቂት ሰነድን በመጠቀም ከዛ ግን አሁን ከባለፈው ሰኔ ምናምን አካባቢ ጀምሮ ችላ ብለው ነው የተውት። ያ ማለት እንደተተወ እንደቀጠለ ይቆጠራል እንደማለት ነው። ነው ዳንሳው ነጥብ ስመጣ በዚህ ሁሉ ውጥንቅጥ ውስጥ በዚህ ሁሉ የግፍ ተግባር ውስጥ ራሱን በንጹሃን ደም እየታጠበ የመጣ ቡድን ሰራዊቱን አዝምቶ በዚህ አንድ አመት ከሶስት ወር ውስጥ ከአራት ከአምስት ወር ውስጥ ከሚያዝያ ጀምሮ መቁጠር ትችላለህ አንድ አመት ከስድስት ወር ሆኗል በላይ ሆኗል አንድ አመት ከስድስት ወር በላይ ሆኗል። በዚህ ሁሉ ጊዜ ውስጥ ያለቀው የኢትዮጵያን ንጹህ ልጅ ያሳዝነኛል። የኢትዮጵያ እናቶች አዝናለሁ። ይሄንን በእውነት ለመናገር ያስገባን የሚወጣ የለም ያስገባን የሚወጣ የለም። ለምን አማራው ለህልውናውን ይታገል ቤቱ ነበቱ ሲቃጠል እናት አባቱ ሲገደል ባይኑ በብረቱ እያየው ነው። የእምነት ተቋም ሲደፈር እያየው ነው ባይኑ። በዚህ ዘመን ውስጥ ነው በዚህ አንድ አመት ከምናምን ውስጥ አለፈ እኮ የደብረ ኤልያስ ገዳማውያን 570 በአንድ ቀን ተጨፈጨፉት ማለት አለቀ እኮ። የመራዊ ጭፍጨፋ ጥር 21 22 ቤት ለቤት እየሄዱ የጨፈጨፉት ማለት በድሮን የጨፈጨፉት ሲያንስ የፍኖተ ሰላም የሰሜን ሸዋ በሙሉ ጎጃም ውስጥ አያሌ ቦታ ጎንደር ውስጥ ወሎ ውስጥ አይ በርካታ ቦታዎች የፈጸሙት ጭፍጨፋ ይሄ ሁሉ አንሱ በይፋ በአደባባይ በቀን ፀሐይ በጠራራ ፀሐይ የመራዊ ጭፍጨፋ እልቂት አገዛዙ በማን አለብኝ በገዛ ህዝብ ላይ ቤት ለቤት ይሄ በሁለተኛ ዓለም ጦርነት አልተፈጸመም። በሁለተኛ ዓለም ጦርነት አልተደረገም። ቤት ለቤት እየሄዱ አንድ አነስተኛ ከተማ ውስጥ አለኝ የሚለውን ኃይል የተሸነፈ ኃይሉን በከፍተኛ የበቀል ስሜትና በሽንፈት በወለደው በንጹሃን ባልታጠቁ ህፃናት እናቶችና አባቶች ላይ ያንን የጭካኔ ተግባር በመፈጸም እንደ ጀግንነት ማሳየ እና ህዝብን በዛ ደረጃ በማቅቅና በመጨረስ ነገ ፋኖቹን ሰጥቶ የሚመጣ ይመስለዋል ቅዠታም ቡድን ማለት ነው። ነገር ግን ይህ ሁሉ የግፍ ተግባር አማራ የበለጠ በጽናት በአንድነት እንዲቆምና እንዲታገል ያደረገዋል እንጂ የሚያንበረክከው በታምር አይደለም። ለዛ ነው እና
በርካቶች በዚህ ሂደት ውስጥ የባገሪቱ መከላከያ ሰራዊት ስም እየንቀሳቀሱ የኢትዮጵያ አሳዛኝ ልጆች ህይወታቸው አልፎ ለወላጆቻቸው አልተነገረም። ቀደም እንዳልከው ነው ምክንያቶቹ ብዙ ምክንያቶች ናቸው። አንተ የተከስካቸው እንዳል ሆኖ ነገር ግን በየቤቱ ሄዶ መርዶ ቢነር አጠቃላይ ወደ የመርዶ ዓለም ነው የሚሆነው ማለት ነው። እያንዳንዱ የኢትዮጵያ መንደር መርዶ ነው የሚሆነው ማለት ነው። ለክ ትግራይ ላይ እንደሆነ ከጦርነቱ በኋላ እንደተነገረው ማለት ነው። ስለዚህ ለዚህ ለረካሽ ዓላማው መቼም ለማይነጥፈው የረከሰ ዓላማው ደግሞ የረከሰ ጥማት ወይ ደም ጥማቱ ደግሞ ነገ ልጅ እንዴት ይሰጣል ሰው በየቦታው በእያንዳንዱ መንደርና ጎረቤት ውስጥ በእያንዳንዱ አነስተኛና ትላልቅ ከተሞች ውስጥ መርዶ በተነገረና ድንኳን በተጣለ ቁጥር ከዛ በኋላ እንዴት ነገ ለዚህ ለረከሰ ጥማቱ ለደም ጥማቱ እንዴት ሰራዊት መመልመል ይችላል? እንዴት ያነቀ መውሰድ ይችላል? ከባድ ተግዳሮት ከህዝብ ያጋጥመዋል ማለት ነው። ስለዚህ ያንን ስለሚፈራ አሉ እያለ ነገም እያፈነ ፍቃደኛ ሆኖም ካገኘ ይወስዳል፣ ካላገኘም እያገበሰበሰ እያፈነ እያሰረ ይወስዳል። ያው ይማግዳል። እንግዲህ የማግደው ከስልጣን አጠናክረው ቀጥሏል እና ምክንያቶቹ ምን ናቸው? በዚህ መንገድ አጠቃላይ ሄዶ ውድቀት እንጂ ምንም የሚመጣለት ነገር የለም። እንደ ሀገርም ደግሞ ስታስበው በገዛ ህዝቡ ላይ በገዛ ወገኑ ላይ በዚህ ደረጃ በሜካናይዝድ ያብቻ አይደለም በከፍተኛ አየር ኃይል በጦር ጀት በሄሊኮፕተር ምናምን ውጊያን መፈጸም ከዛ አልፎ በድሮን የገዛ ወገንን ህዝብን መጨፍጨፍ በቤተ ክርስቲያን ቆሞ የሚያስቀዱ ሰዎችን እኮ የሚጨፈጨፍ ቡድን እኮ ነው፣ አገዛዝ ነው እኮ ይሄ። በፍጹም በአለም ታይቶ የማይታወቅ ነው። በገዛ ህዝብ ላይ በዚህ ደረጃ በዚህ ቀጠና ስፋት በህዝብ ላይ እንዲህ አይነት የጭካኔ ተግባር በይፋ የሚፈጽም አገዛዝ የለም። አለም ያዋል። እያንዳንዱ የሳተላይት መረጃ እጃቸው ላይ ያለው ኤኒ ፖሲብል ታይም ከፈለጉ እነሱ ሬቭል አውት ያደርጉታል። ከዛ በኋላ ይከሱታል። አሁን በራሳቸው ምክንያት ዝም ብለው በመገረም ያሉ ነገር ግን ወደ መጨረሻ ላይ የሚለው ነገር ቢኖርም ይሄንን እያንዳንዱን ነገር በቀን በእለት ከነጨካኔ ተግባሩ በዝርዝር እያረጉ ያሉ ድርጅቶች አማራ ድርጅቶች አሉ። በእውነቱ እነሱን ሳላመሰግናቸው አላልፍም። ነገር ግን ዲያስፖራው አበበና ከበደ እያለ ከመከፋፈልና የማይገባ ህዝብ እንደዚህ ጅምላ ጨራሽ አገዛዝ በህዝብ ላይ ሁሉ ጦርነት እየከፈተ እያለ አበበና ከበደን መዞ በማውጣት በእንደዚህ አይነት ሽኩቻና አምባጓሮ ከሶሻል ሚዲያ እስከ ግልጽ ሚዲያ ላይ እንደዚህ ያልተገባ ንግግር ከመናገርና ይሄንን ከባድ እልቂትና አጠቃላይ ያለውን ነባራዊ ሁኔታውን ተጨባጭውን ነገር መሬት ላይ ያለውን ይሄን ማውራው ነገር ነው ተጨባጭው ነገር። ይሄንን ትቶ ወደ ጎን ላልተገባ ተግባር አበበ ከበደ እያለ ሲወዛገብ የሚውለው በጣም ያሳፍራል። በእውነቱ እውነት ለአማራ ከቆምን እንዴት ነው እኔ ስለአንተ ሳውራ የምውለው? እንዴት ነው አንተ ስለኔ ስታውራ የምትውለው? ለምን አታውም? ለምን አታቆም? እኔ ለምን አላቆምም? ይህ አስፈላጊ ነው በእውነቱ አሁን ከምናነሳው ነገር አንጻር። ስለዚህ ይሄ በከፍተኛ ደረጃ በፍጥነት መወገድ ያለበት ጉዳይ ነው። ፋኖም መሬት ላይ በዚህ ደረጃ ነው መሬት ላይ ያለው ተዋጊ ኃይል ችግር የለበት። በእውነቱ አመራሩን በተናጠል ደረጃ ምንም ችግር የለበት። የመጣውን ይህንን አገዛዛዊ ጭካኔ ለመቋቋም ምንም በከፍተኛ መናበር እየቀለበሰው ነው የመጣው፣ እየቀለበሰው ነው የሄደው። ነገር ግን ወደ መጨረሻ ላይ የምለው ነገር ይኖረኛል። ማለትም የታዩ ተግዳሮቶች በዚህ ሁሉ አስደናቂ ድል በዚህ ሁሉ አስገራሚ ትግል ውስጥ የታዩ በጣም ቁልፍ የሆኑ ችግሮች እነሱን ማንሳት እና መፍትሄም ደግሞ እኔ በግሌ እንደ አንድ አማራ ኢትዮጵያዊ ነው የማወራው። እኔ አማራ ነኝ፣ ኢትዮጵያዊ ነኝ። ልክ እንደዛ ነው። በዛ መንገድ የሚታየኝን ነገር ለማንጸባረቅ እፈልጋለሁ። ለማንኛውም ያነሳቸውን ጥያቄዎች አንድ በአንድ እየጨረሰን ብንሄድ የተሻለ ስለሚሆን የመርዶው ጉዳይ የማናገርበት ምክንያት ነገ ሌላ ወታደር አንድ ወታደር መመልመል ማፈንም በማፈን ያው ምክንያቱም ፍቃደኛ እኮ ስለጠፈ ነው ወደ ማፈን የተሸጋገረው ማለት ነው። ስለዚህ እያፈነ የሚወስደውም ሰው አያገኝም። መርዶ በየቤቱ ድንኳን በየመንደሩ ካስጣለ ማለት ነው ያን ስለሚያውቀው፣ ስለዚህ አፍኖ ቀጥሏል ማለት ነው። እስከ መቼ እንጦሮጦስ ገብቶ ይሄ አገዛዝ ወደ ተረትነት ተቀይሮ በድል ተደምድሞ ትግሉ አጠቃላይ በኢትዮጵያ ሰማይ ስር ሰላም እስኪናኝ ድረስ ብሎ ማለት ይቻላል። አመሰግናለሁ። ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ሌላው እንግዲህ ሀገራዊ ሁኔታው በተለይም አዲስ አበባ የኦሮሞኖች በሚል እንደ አንድ አካባቢ የግል ንብረት በመቁጠር ህዝቡን በከፍተኛ ደረጃ መግቢያ መውጫ ያሳጡበት ሂደት አለ። በልማት ሽፋን የሚደረጉት ፈረሳዎች ሆን ተብሎ የህዝቡን አሰፋፈር ለመቀየር እንግዲህ አዲስ አበባ በታሪክ የተለያዩ ህዝቦች በተለያየ ጊዜ የሰፈሩበት ነው። ያንን ተከትሎ እንግዲህ የህዝብ ቁጥር አንዱ ሊጨምር አንዱ ሊቀንስ ይችላል። ዞሮ ዞሮ የሁሉም ኢትዮጵያውያን ከተማ ነች በሚል የነበረውን እንቅስቃሴ ለመናድና የእኛ የግል ንብረት ነች በሚል ዕብሪት በከፍተኛ ደረጃ ህዝቡን በተለያዩ ነገሮች እያሸማቀቁት ይገኛሉ። መቼም አማራ ህዝብ ላይ ያላቸውን ጥላቻ አጋጣሚ በተገኘ ሁሉ ጥቅ ነው የሚባለው። ይሄ ዕብሪት ይሄ ተረኝነት የት እንደሚያደርስ ወደፊት የምናየውም ቢሆን እንግዲህ ሙዚቃው፣ የተለያዩ ባህላዊ እንቅስቃሴዎች የፈረደበት ኢሬቻ መጣ። ኢሬቻ ሲመጣ እንግዲህ ሽመልስ አብዲሳ አማራ አዝሎ ስልጣን ላይ ካወጣቸው በኋላ የዛሬ 6 ዓመት
ዓመት ንፍጠኛን ሰብረን እዚህ ደርሰናል ያለበት እንቅስቃሴ ጉልበት ማሳያ የሆነበት ጡንቻ ማሳያ ሁሉም የኛ ነው የሚሉበት እንቅስቃሴ አካል ተደርጎ የፖለቲካ አጀንዳቸው ማስፈጸም ያደርገውታል። ያ ሁሉ ከሆሞን አልፎ ደግሞ አሁን በልማት ሽፋን መፍረስ የማይገባቸውን ሁሉ ያፈረሱ የሸጡ ለኔ ነው የሚሉት እነሱ ጉቦ ለበሉበት ኩባንያ ሁሉ አሳልፎ የሰጡ ያለበት ይደታልና በተለይ አዲስ አበባ ውስጥ የኮሪደር ልማት የጫካ ልማት ከተማ ለማልማት ለልማት ተነሱ በሚል ሽፋን የተደረጉ ያሉ የማፍረስ እንቅስቃሴዎች ህዝቡን የመንቀል የማፍረስ የማሰደድ ተግባር አይደለም ወይ? በተጨባጭ አሁን ያለው ወቅታዊ ሁኔታን እንዴት ነው የምትከታተለው? መልካም ሀብቴ፣ ይሄን ጥያቄ ስታነሳ አሁን ካለነው ወደኋላ ወደ ኢትዮጵያ ታሪክ ውስጥ ወደኋላ ለመንደርደር እገደዳለሁ እና አሁን ካነሳው ነገር ለመጀመር በእውነት በጣም አሳዛኝ ነው። የአዲስ አበባ ህዝብ እና አዲስ አበባ ከተማ ላለፉት 30 ዓመታት በከፍተኛ እና የአዲስ አበባ ህዝብ ማለት ነው በከፍተኛ የኢኮኖሚ ጭቆና በከፍተኛ የፖለቲካ ጫና እንደዚሁም እንደየደረጃው አሁን ከፍያን እንደመጣው ማለት ነው ራሱን የቻለ ለበል ያለው ደረጃ አለ። በአዲስ አበባ ከተማ ውስጥ በተለይም ከአብዮታዊ መንግስት ውድቀት በኋላ ወያኔ ግንቦት 20/1983 ዓ.ም ተመረጠ አዲስ አበባን ከተቆጣጠረበት ጊዜ ጀምሮ ሁላችንም እኔም አንተም ያንን ምስክሮች ነን። በእኛ እንኳን እድሜ ማለት ነው ያለፈውን 33 ዓመት በአግባቡ ማስቀመጥ እኔም አንተም የምንችል ይመስለኛል። ደርሰንበታል የታሪክ አጋጣሚ ሆኖ ማለት ነው እና ከመጡበት ቀን ጀምሮ ወደኋላ ሄደ አሁን እስካለበት ስናስብ ይሄ ያለፈው 33 ዓመት የአዲስ አበባ ህዝብ ብቻ መጥናል ኢትዮጵያ እንዳጠቃላይ እንደ ሀገር ነች። አዲስ አበባ ማለት ኢትዮጵያ ማለት ነው። እውነት ለመናገር ኢትዮጵያን ታያታለህ በደንብ እና ይሄንን የቆየ ሺህ ዓመታት አጠቃላይ የሀገር ህዝብ የዚህ ሀገር ህዝብ ማለት ነው ኢትዮጵያን እንደ ሀገር ህዝብ እና ያንን ጠንካራ ኢንተግሬትድ የሆነ ማህበራዊ መስተጋብር እና በፍጹም ማን እንደሆነ እንኳን ማይታሰብበትን ዘመን መሰነጣጠቅ የተጀመረው ቀደም ካልኩት ከግንቦት 1983 ዓመተ ምህረት ጀምሮ እና ለበኑ የግፍ ተራራ ግንባታው እንደየደረጃው በየጊዜው እያደገ ነው የመጣው እና በዚህ ሂደት ውስጥ ይህ ህዝብ በከፍተኛ የኢኮኖሚ ጭቆና ውስጥ በከፍተኛ የፖለቲካ ጫና ውስጥ እና ከባድ ማህበራዊ ቀውስ ውስጥ ሆን ተብሎ ዳገዛዙ በተረስልጣን በጨበጡ ኃይሎች ተራዋጭ ግን አንድ አይነት በሆኑ ሰዎች ወይም ደግሞ አንድ አይነት አፈጣጥር ባላቸው ሰዎች ከፍተኛ የሀገር የከተማውን ህዝብ እና የከተማው ጥላቻ ባላቸው ሰዎች ነው ስልጣን የተጨበጠ እና በእውነቱ አንተ ሀገሬ ብለህ በመፈንቅለ መንግስትም ይሁን በምንም መንገድ ናት ብሎ ከጫካም በምንም ተመጣ ሀገር በቃ መምራት ጀመርክ ማለት ነው። በሆነ መንገድ ማለት ነው ቅድም ካልናቸው በአንዱ መንገድ ከዛ በኋላ በጥር ስልጣን ከጨበጥክ በኋላ ሀገርና ህዝብን በተቻለ መጠን አንድ ማድረግ እና የነገይቷን ኢትዮጵያ ከዚህ ቤት ከነበረው በተሻለ ደረጃ አንዳንድ ለውጦችን በማምጣት የተወሰነ መሄድ አንድ ነገር ነው። ነገር ግን በሚያሳዝን ሁኔታ በእውነቱ ከግንቦት 1983 ዓመተ ምህረት ጀምሮ ያለፈው 33 ዓመት ኢትዮጵያን በከፍተኛ ደረጃ የሚጠሉ ሀገራቸው ሆና ስታበቃ እንደተረገመ ልጅ ማለት ነው። አንድ ልጅ ስትወልድ እግዚአብሔር ከአንተ እግዚአብሔር ለሀገር የሚበጅ ልጅ ይስጥህ ብሎ ሁኔታ ሰመረኮኝ ያውቃል። ማረሰው ምርቃት አስታውሳል። ገና ባለቤቴ እርጉዝ ሆነ እግዚአብሔር እንደው ለሀገር የሚበጅ ልጅ ይስጥህ፣ ለሀገር እንኳን ባይበጅ ለቀዬ የሚበጅ ልጅ እግዚአብሔር ይስጥህ፣ ለቀዬ ባይበጅ እንኳን እንደው ለአንተ የሚበጅ ልጅ ይስጥህ እና ከአንተ የተሻለ ልጅ እግዚአብሔር ይስጥህ ብሎ ሰው ይመርቃ። እኔ ኢትዮጵያ እንዴት ብትረገም ነው ኢትዮጵያ አብራክ ውስጥ ተወልደው ያበቁንን ሰዎች በዚህ 33 ዓመት ኢትዮጵያን ይዘዋት የመጡ ሰዎች ዝም ብለና ይህንን ርካሽ አገዛዝ እና በዚህ ርካሽ አጠቃላይ 33 ዓመት አገዛዝ ውስጥ ይሄኛውም የእናቱ ልጅ ስለሆነ ነው ይሄ አገዛዝ የዛኛው የ27 ዓመቱ እናት ስርዓቱ ልጅ ስለሆነ ነው እና ግፉና ጥቃቱ ደግሞ ከዛ በጣም ብዙ ያስከነዳ በብዙ መቶ እጥፍ ያስከነዳ ነው በስድስት ዓመት ውስጥ ማለት ነው። እና እንዴት ብትረገም ነው ኢትዮጵያ የአብራካ ክፋይ በሆኑ እርጉማን በእንዲህ ደረጃ ግፍ በአገርና በህዝብ ላይ የሚፈጽሙት በሀገር ላይ በህዝብ ላይ የሚፈጽሙት? አገሪቱን ኦልሬዲ አጋልጠዋታል እኮ ለውጭም ጥቃት አጠቃላይ ለብዙ ነገር አጋልጠዋታል አገሪቱን። እና ዛሬ አገሪቷ ህልውናና ታሪክ አጠቃላይ የምትለው ነገር በጣም ጆፓርዳይዝ ሆኗል እኮ አደጋ ውስጥ ወድቋል በጣም። ለዛ ደግሞ ከፍተኛ ሚና እየተጫወቱ ያሉት በዚህ 33 ዓመት ውስጥ የመጡት ያገዛዙ አክተሮች ናቸው። ሁሉም ማለት በሚቻልበት ደረጃ እርግጥ ነው ደረጃቸው ይለያያል፣ እንደየ አስተሳሰባቸው፣ እንደየ አፈጣጠራቸው ማለት እንደየ ጭካኔያቸው ደረጃ ለብል ይለያያል። ትንሽ ሁኔታ ምናምን ያላቸዋል ፍጹም በጨው አይደል በንጹህ እንደም ፊታቸውን ያጠቡት ደግሞ የዛሬዎቹ በባስ ደረጃ ከፍተኛ ግፍና በደል እየፈጸሙ ነው በከተማው ህዝብና በአጠቃላይ በአገር ላይም እንዳያገር በከተማውም ላይ በከተማው ህዝብም ላይ ማለት አሁን አጠቃላይ የተያዘው ነገር ያው ቅሜ ነው የቅሜ ወንጀል እየፈጸሙ ነው። ምንም አንዱ ዲሞግራፊ ቅየራ ሊሆን ይችላል። ከዛ ውጭ ግን በልማት ስም የሚደረግ አገዛዛዊ ወንጀል ነው እየተፈጸመ ያለው።
ለሚባሉ ለማት ይሄንን ለማት በለማት ስማፈናቀለ ተጀመረው በውያኔ አገዛዝ ዘመን ይታወቃል። ነገር ግን እንደዚህ ደግሞ እጅግ በጣም አጠቃላይ ሙሉ ከተማን በማፍረስ ላይ የተመሰረተ አይደለም እና አዲስ አበባ ከተመሰረተችበት ከዳር 3 1879 ዓመተ ምህረት ጀምሮ ከዳር 3 1879 ዓመተ ምህረት ጀምሮ ዛሬ እስከነንበት ደረጃ ድረስ ያለውን ዝም ብለ ስትለካ ይሄ በተለይም 6 አመት በእውነቱ ከፍተኛ ግፍ ተራራ እየተገነባ ነው ያለው። አዲስ አበባ በ33 አመት ውስጥ አያሌ ግፍ ተራራዎች ተገንብተዋል። ይሄ በ6 አመት ውስጥ ከዚህ ውስጥ የገነባው የግፍ ተራራ ግን በእውነቱ በጣም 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 አሳዛኝ ነው እና ይሆን ያለው ነገር ይሄ ነው። ለማንኛውም ይሄ እንግዲህ አጠቃላይ ትግሉ በአማራ ብቻም ሳይሆን አጠቃላይ ሌላውም ህዝብ ገብቶበት የራሱን ድርሻ ተወጥቶ ትግሉን ወደፊት ማፋጠን ከቻለ ይሄንን የመከራ ተራራ መናድ እና ማስቀረት የተናደውንም የግፍ ተራራ የተካበውንም ወይም የተገነባውን የግፍ ተራራ መናድ እና ማፍረስ ይቻላል ማለት ነው። ካለበለዚያ ግን በእያንዳንዱ ቤት ማለት ይቻላል እኛ እናንተ ታስተውሳለህ በተደጋጋሚ ይሄን ነገር እንዴት እንደታገልነው እንዴት እንደምን እየተናገርነው እንደመጣን ሌሎችም እንደዚሁ። ነገር ግን ዛሬ በእያንዳንዱ ቤት ውስጥ ነው የገባው። ከአቱን በአዲስ አበባ ከተማ ውስጥ የማንም ቤት የሚቀር አይመስልም። ይሄ አገዛዝ የጀመረው ይሄንን ርካሽ አለማውን ለማሳካት በህዝብ ላይ ከሚከፍተው ጦርነት ጎን ለጎን ቅርሶችን ማውደም የጀመረው ሲጀመር ማለት ነው። ቅርሶችን በጣም አስደንግጣስ በሚያስደንግጥ ሁኔታ ማለት ይሄ ህዝቡን ሻክ ለማድረግ ነገ በራሱ ቤት ላይ ሲመጣ ቅርስ ያፈረሰ ቡድን ምን ብሎ ይደነግጣል? በቃ ማለት ምን ብሎ ይጮሃል? እንዴት ተደራጅቶ በጋራ ሆኖ እንዴት ይከላከላል? እንዴት ይጮሃል? በፍጹም በቃ በከፍተኛ ድንጋጤ ውስጥ ተውጦ ያኔ ቅርሱን በአደባባይ ሲነዱት ብዙ ተቋማትን ሲያፈርሱ ማንነቱን ታሪኩን የከተማውን ታሪክ የሚገልጹ ተቋማትን ሆን ብሎ በታቀደው ቅድ ወይም ደግሞ በረካሽ በግፍ ስሜት ባቀደው ቅድ መሰረት ነው እየፈጸሙ ያሉት ስራቸውን እየሰሩ ነው እነሱ። ይሄ አያቆምም። መቼ ነው የሚያቆመው? ይሄ አገዛዝ ይሄ አረመኔ አገዛዝ ይሄ ግፍ አገዛዝ ተሽቀንጥሮ ሲወርድ ነው። ይሄንን ከወረደ በኋላም ሳይሆን ባይኑ እያየን ኢትዮጵያ ይሄ ተራ የውሸት ምናምን በማካበድ ሰብሰብ ትንንሽ ግፎችን ሰብሰብ የምታወራው ለማስጠላት የምታወራው ምናምን ነገር አይደለም። በእያንዳንዱ በር ደጅ ላይ ቆሟል ዛሬ እኮ ግፉ ማለት በእያንዳንዱ ቤተሰብ በር ላይ ነው ያለው። ባይኑ በብረቱ እያየውን አንገሽግሾታል። ነገር ግን መጀመሪያ ዳቦ ትልቅ ነገር እንዲሆን አደረገ። አየ ከፍተኛ የኑሮ ውድነት ሆን ብሎ ማለት ነው የህዝቡን ኑሮ እና ችግር በማባባስ የኢኮኖሚ ጭቆና አንድ አካል ነው። ይሄ ሰው ስለ ዳቦ ብቻ እንዲያስብ እና ለማኝ እንዲሆን ሊያደርገው ፈለገ ማለት ነው። ስለዚህ የሚለምን ሰው ስለ ሆዱ የሚጨነቅ ሰው ስለ ዳቦ የሚያስብ ሰው ልጆቹን ስለመመገብ የሚያስብ ሰው ስለ ከፍተኛው ነገር ስለ ንብረት ባለቤትነት ስለ መብቱ ስለ ታሪኩ ስለ ሀገሩ እንዴት ታደርጉ በምን ሞራል ዳቦ እኮ በቃ ብርቅ እያደረገበት ነው የመጣው አገዛዙ ለዚህ ተራራ ለሚያካክለው ለሚገነባው የግፍ ተራራ ማለት ይሄ በደንብ መታየት መቻል አለበት። ይሄ በስር ነቀል ወታደራዊ ትግል ብቻ ነው የሚወገደው ይሄ አገዛዝ ማለት ነው። ካለበለዚያ በምንም አይነት ታምር ይሄ እንደዚህ በመለማመጥ በልመናና በለቅሶ የሚሆን ነገር አይደለም። ይሄ ነው እና አማራው በታሪክ ለመጀመሪያ ጊዜ የሚታገነው ይሄንን ግፍ ራው ላይ ማለትም በተለያየ ሀገሪቱ ግዛቶች የሚፈጸመው ግፍ እና ጭፍጨፋ አላረካው ብሎ ደጁ ድረስ ሄዶ በዛው መንገድ ሄጄ ይሄንን ግፍ በዛ በነበረው ስልት ማለት ትጥቅ ያስፈታ ጭፍጨፋ ያዘምትበታል። ትጥቅ ያስፈታ በመከላከያ ሰራዊት በተለያየ በሚታወቅ የጸጥታ ኃይል በራሱ ይልክና ትጥቅ ያስፈታል። ገዳይ ቡድኑን አሰማርቶ ጭፍጨፋል። እንዲህ አይነት አገዛዝ በኢትዮጵያ ታሪክ ውስጥ ተደርጓል እንዴ? የለም። አገዛዝ በዚህ ደረጃ ወደ ከፍተኛ አሸባሪነት፣ አገዛዝ በዚህ ደረጃ ወደ ከፍተኛ ወንብድና፣ አገዛዝ በዚህ ደረጃ ወደ ከፍተኛ አፍራሽነት ማለት አገር አጥፊነት ሲሸጋገር ይሄ ምናልባትም በዚህ በደረጃ ከተለካ ይሄ የመጀመሪያው ነው የሚሆነው ማለት ነው። እና ወደ ኋላም የኢትዮጵያን ታሪክ ስናይ አያሌ ትግሎች ተካሂደዋል። ኢትዮጵያ በአብዛኛው የምታወቀው በጦርነት ነው። በአብዛኛው የተደረጉ ጦርነቶች ደግሞ ከውጭ በሚመጡ ኃይሎች ከቅኝ ግዛት ወረራ በፊት ማለት ነው። የውጭ ኃይሎች ጣልቃ ገብነት ቢኖርም ከባድ ወረራዎች በአገር ውስጥ ተካሂደዋል። እነኛን ለመመከት የተደረገው ጥረት እና የህዝብ አንድነት በጣም ከፍተኛ ነው። በዛም ነው መቋቋምና ያንን አውዳሚ እጅግ አጥፊ የሆኑ ጥፋቶችና ወረራዎችን መክቷል በእውነት ለመናገር ማለት ነው። ይሄኛው ግን በጣም አሳዛኝ ነው። መጀመሪያ የህዝብን አንድነት እየበተኑት ለ33 ዓመት የመጡት ከዛ በኋላ ይኸው እየነጠሉ እና በግፍ በአደባባይ በግልጽ ማለት ነው በስውር አይደለም በግልጽ እንደዚህ አይነት እልቂት ጥፋት ውድመት እየፈጸመ ነው ያለው ማለት ነው። ይሄንን ማለት ይገባል እንደዚህ በግልጽ ማለት ነው። አመሰግናለሁ አብቴ። ከልብ አመሰግናለሁ። እንግዲህ እንደ አንድ በጸጥታ ተቋም ውስጥ በኃላፊነት ጭምር እንዳገለገለ ሰው እንግዲህ ዋና ዋና የሚባሉ በዓላት አሉ። አሁን አብይ አህመድ ስልጣን ላይ ከወጣ በኋላ ኢሬቻ እንግዲህ ያው ደብረዘይት ወይም ቢሸፍቱ አካባቢ የሚከበር በዓል ነበር። አሁን ወደ አዲስ አበባ መጣ ሰየው። ያ ከሆነ በኋላ ግን እየተደረጉ ያሉት ነገሮች ኃይልን ጉልበትን ማሳያ በተለይ አማራ ህዝብ ላይ ያነጣጠረ ጥላቻ ቅስቀሳ የሚደረግ
የሚደረግበት ነው ባለፈው ሬቻ ባልን ተከትሎ ከዛ በፊት እንግዲህ ስልጣን ላይ ከመውጣታቸው በፊት ሬቻ ባል ሲከበር ዳውን ዳውን ወያኔ ስላሉ የኦሮሞ ወጣቶች በሄሊኮፕተር ከላይ ጥይት በመተኮስ በማሸበር ስንቶች ገደል ገብተው በመውጡበት ሁላችንም ማዘናችንን ስንገልጽ የነበረበት ሰዎች እምነታቸውን የሚፈልጉትን ነገር በሰላም ማክበር እንዲፈቀድ ሲጠየቅ የነበረበት ነው። አብይና ጓደኞቹ አማራ ታግሎ ጭምር ስልጣን ላይ ካወጣቸው በኋላ ግን የኢትዮጵያን ሴቶች ባህሎች የመሸርሸር በተለይ ኦርቶዶክስ ቤተክርስቲያንን የጥቃት ኢላማ ማድረግ ምን ሲፈጸም እንደነበር ባለፉት 6 አመታት ይታወቃል። በተለይ ደግሞ የመስቀል በዓል የጥምቀት በዓል በመጣ ቁጥር ደግሞ የባንዲራ ቀለም ያሳየን በሚል ቀደም ሲል ህዋት ጀምሮት የነበረውን እንቅስቃሴ ከከብሮ ላይ ካልባሳት ላይ ባንዲራን የመቅደድ እርምጃዎች እንግዲህ በተለይ ኦሮሚያ ክልል በሚባለው አዲስ አበባ ዙሪያ እንኳን ከዚህ ቀደም የጥምቀት በዓልን ተከትሎ 3 ወጣቶች በግፍ የተገደሉበት ሰዎች እየተዋረዱ እየተደበደቡ ያለበት ሂደት አለ። የዘንድሮውን ጥምቀትም የዘንድሮ የመስቀል በዓልንም ምክንያት ማድረግ ምንም አይነት ባንዲራ ማየት አንፈልግም ምንም አይነት ጽሑፍ ማየት አንፈልግም ሚል ይሄንን ሊያስተባብሩ ይችላሉ ሚሏቸውን ሰዎች በተለይ መስቀሉን በዓል በደመቀ ሁኔታ ያከብራሉ ሚሏቸውን ኦርቶዶክሳውያን ወጣቶች የአማራ ብሔር ተወላጅ ወጣቶችን ቀደም ሲል እንደጀመሩት ሁሉ አሁንም እያፈሱ ያለበት እንቅስቃሴ አለና በአንድ በኩል ከዚህ ቀደም እንደታየው ከመስቀል በኋላ ደግሞ ሬቻ ይመጣል። ሬቻ በዓል ሲከበር ሰዎች እንደፈለገውያቸው ሆነው አዲስ አበባ እንዲያከብሩ ሲፈልገው ዱላ ይዛል ሲፈልገው ጋሻ ይታጠቃል የተለያዩ ነገሮችን ስናይ ነበረበት አለ። መቼም ጥላቻ ቀስቀሰው አንድ ነገር ሆኖ ነገር ግን ደግሞ በዚህ በኩል መስቀል በዓል ሲከበር ደግሞ የመስቀል እምነቱ ተከታዮች በዓሉን በነጻነት እንዳያከብሩ ከፍተኛ ክልከላ ጫና ማዋከብ እስር ዘመቻዎች አሉና እነዚህን ሁኔታዎች እንደ አንድ በጸጥታ ተቋም ውስጥ እንደሰራ ሰው ይሄ የጸጥታ ችግር ለመቅረፍ የሚወሰድ እርምጃ ነው ወይ ወይስ የኛም ብቻ እናንግስ የሚል የጥላቻ እንቅስቃሴ አካል ነው? አመሰግናለሁ አክቴ። በእውነት ለመናገር ይሄ ቀደም ያልኩትን ነገር ነው የተወሰነ ነገር ማለት የምችለው የምፈልገው እዚህ ላይ እና በመጀመሪያ ደረጃ አማራ ለመጀመሪያ ጊዜ በኢትዮጵያ ታሪክ ውስጥ ለራሱ እየተዋጋ ነው ለህልውናው ለክብሩ ያልኩት አንድ ነጥብ ነው። ባለፉት ሺህ ዓመታት ታሪክ ውስጥ ለራሱ አልታገለም ለሀገር ለኢትዮጵያ ነው የሚለው እና ስልጣን በጨበጠበት ዘመንም ለራሴ ብሎ ቢሰራ ልክ እነሱ እንደሚያደርጉት ያለምንም ጭካኔ የሚሳፈጽም እንደዚህ እንደነሱ ለራሴ ብሎ ቢሰራ ለራሱ የሚያንስ ህዝብ አልነበረም ነው። ዛሬ ይህንን መከራ የአማራ ህዝብ ዛሬ ያለው ትውልድ ባልከፈለ ነበረ። በእውነት ለመናገር ሀቅ ለመናገር ማለት ግን አያት ቅድሚያቶቻችን አልወቅሳቸውም። ምክንያቱም ለኢትዮጵያ አንድነት ብሎ መስራት ኃጢአት አይደለም ምንም ማለት አይደለም ጥሩ ነው። ነገር ግን እንደሌላው እነሱን ለመውቀስ አልፈልግም። አንዳንዱ ሲወቅሳቸው ሰማለሁ እና ለመልካም ነገር እግዚአብሔር ለሚወደው ነገር በማንኛውም እምነት ወይም አላ ለሚወደው ነገር ነው ማለት ስልጣንን በትረ ስልጣንን ስትጨብጥ ሀገርህን ህዝብህን እኩል አድርገህ ለማየትና ወደ አንድነት ለማምጣት በዛ ደረጃ መስራት ውጤታማ ነበረ። ተከብሯል። በዓለም መድረክ ላይ ተከብረውበታል። እንደዛ በመስራታቸው አልተዋረዱም። ነገር ግን በአገረ በቀል ኃይሎች ግን ዛሬ ያለውን የአማራ ህዝብና ትውልድ ላለፉት 60 ዓመታት አንዳንዴ በስውር አንዳንዴም በግልጽ የነበረው ጥቃት በተለይ ባለፉት 33 ዓመት አሁን ደግሞ ባለፉት 6 ዓመታት እንዴት እያደገ መጥቶ ወደ ግልጽ ዘር ማጥፋት ወንጀል እንዴት እንደተሸጋገረ በተጨባጭ ያየነው ጉዳይ ነው። 60 ዓመት ሲባል 60 ዓመት ምንድን ነው? ለምሳሌ 60 ዓመት እኮ ማለት 10 ዓመት ቀዳማዊ ኃይለ ሥላሴ ዘመን ነው። ግልጽ ነው። ከ56 እስከ 66 ዓመተ ምህረት ማለት ነው። 60 ዓመት ሲባል እኮ የኢኮኖሚ መንግስቱ ኃይለማርያም ዘመንም እዚህ ውስጥ ይወድቃል። ደሜኝ ሰዎች ያ ዘመን እንደ አማራን የሚያጠፋ ነበር እንዴ ብሎ ሊል ይችላል አንዳንድ ሰው። ይህን የኢትዮጵያ ታሪክ በደንብ መመርመርን ይጠይቃል። እዚህ ጋር የምንሰጠው አስተያየት ትንሽ ግልጽ ላደረገው ሰው እፈልጋለሁ። ይህንን በተደጋጋሚ ብዙ ጊዜ እኔ እላለሁ። እኔ በማንበብ እና በተጨባጭ ማስረጃ ላይ ተመስርቼ ነው ይህን 60 ዓመት ስል። እንዴት ከተባለ የጣሊያንን ትተነው ነው፣ የአድዋንም ትተነው፣ የጣሊያን ወረራ ከ1928 እስከ 33 ያለውንም ትተነው። ለምን? የውጭ ወራሪ ኃይል ስለነበረ ይህንን ስልት አማራን ታርጌት የማድረግ ኦርቶዶክስን ታርጌት የማድረግ እኮ ስልት ተከትሎታል። ይህንን እንደውም ዛሬ ላለፉት 60 ዓመታት ከዛ 50 ዓመት ግፍ የፈጸሙብን የራሳችን ወንድሞች እና ወገኖች እነሱን እኮ በዚህ ለመቀስቀሻ የምትጠቅመውበት ነበረ። ያኔ የነበሩት የእነኚህ አሁን ያሉት ኃይሎች አባቶች ይህንን ሊቀበሉት በፍጹም አልቻሉም ያን ጊዜ ለጊዜው ማለት ነው። እና ከሌላው የኢትዮጵያ ሕዝብ ጎን ተሰልፈው እንደ ሀገር የመጣውን ጠላት ነው ሲመክቱ የኖረው። እና 60 ዓመት ሲባል የመጀመሪያ 1956 ነው። ይህ በደንብ ብሪፍ ማድረግ ይፈልጋል። በ1956 ማለት ሶማሊያ ነጻ በወጣች በአራት ዓመቷ ነው። ነጻ የወጣችው ሶማሊያ እና የራሷን ሪፐብሊክ መንግስት ያወጀችው በኢትዮጵያ አቆጣጠር ሰኔ 24 ቀን 1952 ዓ.ም በፈረንጆች ደግሞ ጁላይ 1 1960 ነው። ይሄ በደንብ ስትረስ ማድረግ ይፈልጋል።
ከዛ ያኔ የሶማሊያ ፕሬዝዳንት ይሆኑ ከታችኛው ሶማሌ ማለት ነው አደናሊ ይባላል ፕሬዝዳንት ይሆኑ ጠቅላይ ሚኒስትር ይሆኑ ደግሞ የዛሬዋ ሶማሌላንድ ተወላጅ ሸርማንቼ ይባላል የዛሬዋ ሶማሌላንድ አርጌሳ ተወላጅ እነሱ በስምምነት ዋናውን ሶማሊያ አንድ ለማድረግ ከቀይ ግዛት ያቺኛው ማለትም ሰሜን ሶማሌላንድ ከእንግሊዝ ቅኝ ግዛት ነጻ ስትወጣ የታችኛው ደግሞ ከስድስት ቀን በኋላ ነጻ ስትወጣ የታችኛው ሶማሊያ ማለት ነው አደናሊ ፕሬዝዳንት ዋናው ሶማሌ ተወላጅ የላይኛው ደግሞ ሶማሌላንድ ተወላጅ ሸርማንቼ ጠቅላይ ሚኒስትር ሆኖ የሶማሊያ ሪፐብሊክ መንግስት ሰኔ 24 ቀን 1952 ዓመተ ምህረት ተመሰረተ ወይም ጁላይ 1 1960 ተቋቋመ ማለት ነው። ከዛ በኋላ አራት ዓመት እንደቆየች ሶማሊያ በኢትዮጵያ ላይ ጦርነት አወጀች። ይሄ በደንብ ብዙ ሰው ዋቀው ምን ይገርማል በጣም 1956 ዓመተ ምህረት እና በዛ 1956 የቶጎ ጫሌ ጦርነት ለመጀመሪያ ጊዜ ያውም ለነጽ ሶማሊያ ነጻ ለመውጣቷ ዝምጋ 30 ምረም ማላልፎ ቀዳማዊ ኃይለ ሥላሴ ከባድ አስተዋጽኦ አድርገዋል። በጣም ዓለም አቀፍ ዲፕሎማሲና ፖለቲካ ትግል አድርገዋል እኮ ከፍተኛ አስተዋጽኦ አድርገዋል። ነገር ግን አመድ አፋሽነት ለኢትዮጵያ የተለመደ ነገር ነው። ከዛ በኋላ አራት ዓመት በኋላ በኢትዮጵያ ላይ ጦርነት አወጁ ማለት ነው። አደናሊ አወጀ። ያ ጦርነት የቶጎን ጫሌ ጦርነት ይባላል። ያኔ በደንብ ላስምር የምፈልገው የወረራው በቀስቀሻ እና ፕሮፓጋንዳ ምንድን ነው? አማራና ኦርቶዶክስ የሚል ምስራቅ ኢትዮጵያ የኢትዮጵያ ግዛት ውስጥ በገቡበት ወቅት የሚገርመው በድሮ ሀረርጌ ጠቅላይ ግዛት ይሄ ኦጋዴን እና ኢትዮጵያ የሶማሌ ጠረፍ አካባቢ እና በባሌ ክፍለ ሀገር በሲዳሞ ጠረፍ አካባቢ ድረስ ደርሷል ጥቃቱ ማለት ነው። ያ ጦርነት ያንን የመለሱት የኢትዮጵያ የዛ ዘመን ጀግኖች ናቸው። ንጉሱ ቀዳማዊ ኃይለ ሥላሴ፣ የጦር መሪዎቹ ጀነራል ወልደ ሥላሴ በረካ፣ ጀነራል አማን አንዶም እና ሌሎችም አያሌ በዛ ዘመን የነበረው የኢትዮጵያ መስመራዊ መኮንኖች ኢቨን ኮሎኔል መንግስቱ ኃይለማርያም በሙሉ መቶ አለቃ ማዕረግ ያን ሻምበል ጦር የመረጃ መኮንን የዘመቻ መኮንን በመሆን በከፍተኛ ደረጃ ተፋልሟል እና ታሪክ አስመዝግቧል ማለት ነው። በዛ የቶጎ ጫሌ ጦርነት ማለት ነው። ለማሳጠር ጦርነቱ ተደመደመ አበቃ። ግን የነበረው መቀስቀሻና የነበረው ጥቃት ምስራቅ ኢትዮጵያ ላይ የነበረው ጥቃት በአማራና በተለይም በክርስትና እምነት ያኔ ፕሮቴስታንት ልታስበው አትችልም። የለም ብርቅ ነው በፍጹም የለም። ያን እና ኦርቶዶክስ የሚከተሉ በዛ አካባቢ ያሉ ማህበረሰብ ኦሮሞም ሊሆን ይችላል እኮ የሚገርመ ነገር እና ሌላም ዘር ተወላጅ ለሆነው በኦርቶዶክስ እምነቱ በክርስቲያን እምነቱ አማራ በሚል ተመቷል። ነገር ግን ያን በጋራ የነበረ እንደ መንግስት የተመከተ ስለነበር ሁሉም ተዋግቶት ያንን አሸንፈው በድል ትግሉ ተደምድሞ የኢትዮጵያ አንድነት እና ሉዓላዊነት ተከብሮ ከዛ በኋላ አዋሳ የሰላም ውል ነገር ተፈራርሟል። በዛ ጊዜ ውስጥ የሶማሊያ ጦር መኮንን መስመራዊ መኮንን የነበረው ሻለቃ ዚህድ ባሬ ነው። ያኔ ሻለቃ ማዕረግ ነበረው። ልክ ኮሎኔል መንግስቱ ኃይለማርያም በሙሉ መቶ አለቃ ማዕረግ በአንድ የሻምበል የዘመቻ መኮንን ሆኖ እንደተዋጋው ማለት ነው። እና ዚህድ ባሬም ያኔ ሻለቃ ነው። ከወታደር ከዛ ሉክ ጋር የሰላም ሉክ ጋር መጥቶ አዋሳ 15 ቀን ቆይቶ ውሉን ተፈራርሞ ከሄዱ ሰዎች ውስጥ አንዱ ነው። ይሄ የማወራው በ1956 ነው ልበበል። ከዛ በኋላ በ1969-70 ደግሞ የሁለተኛው ምዕራፍ ነው። በዛም ወረራ ወቅት እንግዲህ እስከ ድሬዳዋ በደረሱበት ጊዜ በምስራቅ በኩል በሲዳሞም በባሌም በኩል በሀገሪቱ ጠረፋማ ክፍለ ግዛቶች ወረራው ሲፋፋም የኢትዮጵያ ጦር አነስተኛ በየቦታው የተቀመጠ ፈጥኖ ድራሽና አነስተኛ ወታደራዊ ኃይል ሲመጣ የጥቃት ኢላማ የነበረው በዋናነት አማራና ክርስቲያኑ ነው። ለምን በቱን ይሄንን ታሪክ በደንብ መመርመር ይገባል። በጣም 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 ማወቅ ይገባል። እግዚአብሔር ምህረቱን ይስጠውና ዜናን መኮንን አንተ ፕሮግራም ላይ ተጋብዞ በተደጋጋሚ ሲናገረው ነካ እያደረገው ሰልፍ ሰምቻለሁኝ። አደንቀዋለሁ፣ አመሰግናለሁ። እግዚአብሔር ምህረቱን ይስጠው በዚህ አጋጣሚ እና በዛም ጊዜ ታርጌት ሆኗል ማለት ነው። አማራው በምስራቅ ኢትዮጵያ ታርጌት ሆኗል ተነጭሎ ማለት ነው። ነገር ግን በአገዛዝ ዘመኑ በዛ ዘመን አብዮታዊ መንግስት በነበረበት ዘመን ከመጋቢት አሚን ከሐምሌ 1969 እስከ 1970 መጋቢት 1970 ድረስ በተደረገው ሁለተኛው የኢትዮ ሶማሊያ ኮንቬንሽናል ጦርነት ወቅት በምንም አይነት ተአምር ያንን የሚያስተናግድ መንግስት አልነበረም እና እንደ ሀገር እንደ ህዝብ ከዛም በላይ ስለሆነ የአማራንና ኦርቶዶክስን ክርስቲያኑን የማጥፋት ብቻ ነገር ሳይሆን አጠቃላይ ሀገሪቱን ግዛት የመቀማት እርምጃም ስለነበር እሱ በዛው አጠቃላይ እንደ ሀገር ተመክቶ ጠላት ድባቅ ተመቶ ከአንድ አመት ከባድ መስዋዕትነትና ተጋድሎ በኋላ በድል ትግሉ በድል ተደምድሟል። የኢትዮጵያን ሉዓላዊነት ባስከበረ በሚያኮራ ረገድ ተከብሯል ማለት የካራማራው ድል አንጸባራቂ ድል ነበር። ልክ እንደ አድዋ የምንኮራበት ድል ነው። በዛ ሂደት ውስጥ አማራው ታርጌትድ ነበር ማለት ነው። ልብ በል። ከዛ በኋላ የተነሱ የነጻነት ምናምን ኃይሎች ትግል ይሄ ፖለቲካ በሶሻሊዝምን ሪዮት አለም እያቀነቀኑ የተነሱ ሁሉም ኃይሎች በነገድም ከነገድ ውጭ የሚደራጁ ኃይሎች ዋና ማስፈንጠሪያቸው የብዙዎቹ ማለት አይደለም፣ የብዙዎቹ እንደዛ ነበር። የጥቂቶች ደግሞ ያንን ያልተቀበሉና በዛ መስመር ያልሄዱም አሉ። ይህንን ሲባል ሁሉም 100% አይደለም። በእርግጥ ብዙዎቹ አማራን ታርጌት ያደረገ
ርካሽ ፕሮፓጋንዳ ሲነዙ ነው የኖሩት። ያ የአማራን ህዝብ ዋጋ እስከዛሬ ድረስ ያስከፈለው ነው የመጣው። ከዛ በኋላ ወያኔ ስለተከጨን በጣም ኋላ ደግሞ በስውርና በግልጽ ከባድ ጥቃት የአማራው ህዝብ ተከፍቶበታል። ከባድ ዋጋ ከፍሏል። ይሄንን በደንብ በድፍረት መናገር ግድ ይገባል። እያንዳንዱ ወደ ሚዲያ የሚመጣ ሰው በደንብ አንብቦ በደንብ ተዘጋጅቶ መጥቶ ይሄን በደንብ እያንዳንዱ በግልጽ መንገር ይገባል። በግልጽ ያለ ምንም መሸማቀቅ። ለምን ሀቅ ነው። እነሱ በውሸት ፕሮፓጋንዳ ለቃቅ ማምጥተው ነው እኮ ለ60 አመት ይሄንን ፕሮፓጋንዳ በፕሮፓጋንዳና በተግባርን ከባድ ግፍ ሲፈጽሙበት ነው። ይሄንን በግልጽ ለመናገር እውነቱን ለኢትዮጵያ ህዝብ ያማራው ህዝብ ይበለጥ የማውቆት የቆየ መሆኑን ለነጻነቱ አሁን ያደረገላለው ለራሱ ለመጀመሪያ ጊዜ በታሪክ ውስጥ ለሚያደርገው ትግል በደንብ ሀቁን አውቆ የበለጠ ራሱን በቁጭትና በጽናት እንዲታገል ይግድ ይገባል ማለት ነው። እና ይሄ 60 አመት ሲባል ተረተረት ምናምን አይደለም። ይሄ ነው እና የቀደመ ለስላሴ መንግስትም የኮሙኒስት ማርያም ዘመንም ያንን የሚያበረታታ መንግስታዊ መርህ አልነበረም በፍጹም። እነሱም በሀገር ጥላስን እንደ ሀገር ተዋግተውት ያንን አሸንፈውታል። ለአማራ ለክርስቲያን ምንም በሚል ሳይሆን እንደ ሀገር የኢትዮጵያ ሉዓላዊነት የተደፈረ በመሆኑ እነኛም ኃይሎች በተግባር በዛ መንገድ ሄደው ብዙም ያዋጣቸው ባይሆን ግፍ ፈጽመዋል፣ እየፈጸሙ መጥተዋል። በመጨረሻም ከዛ ውስጥ አንዱ የሆነው የወያኔ ቡድን ሀገሪቱን ስልጣን የመጨበጥ እድል አጋጠመው ማለት ነው። እሱ ራሱን የቻለ በቂ አያሌ ምክንያት ቢኖረውም ማለት ነው። ከመጣ በኋላ ደግሞ ብዙ ከህልዋ ወያኔ ጀምሮ ስንት ግፍ በአማራው ላይ እንደተፈጸመ የጤና ተቋማትን በመጠቀም የተፈጸመ በተደጋጋሚ የሚባሉ ነገሮችን የምታውቀው ነው። ከዛ በኋላ ደግሞ ይሄ የመጣው ኃይል ደግሞ በግልጽ ማለት ነው ከሌላ ሁሉ በሚያስነቅ ደረጃ በከፍተኛ ምንድን ነው መመጻደቅ እና ያንን የግፍ ተግባርም እንደ ብቃት አፈጻጸም በመቁጠር ይህን ርካሽ ሰይጣናዊ አፈጻጸም እንደ ብቃት እንደ ብልጠት እንደ ብስለት እንደ እውቀት በመቁጠር በከፍተኛ ደረጃ በአማራ ላይ ግፍ እየፈጸመ የመጣ ቡድን ነው። ዛሬም እየፈጸመ ነው። ያንን ይህንን አይነት የረከሰ አላማ የበለጠ እውን ለማድረግ ቆርጦ በመነሳቱ ይኸው የሁሉንም ኃይሎች ይጠቀማል። የራሱንም ኃይል ነጥሎ ያስገባል። አንዳንዴ ቀላቅሎ ያስገባል፣ ቀላቅሎ ያዋጋል። አንዳንዴ ደግሞ በራሱ ብቻ ያዋጣኛል ሲል ይገባል። ሁሉንም ግን እግዚአብሔርም ስላለ ከበስ ጀርባ ያው ወደ ተረትነት እየተቀየረ እዚህ ደርሷል። ይህንን 60 ዓመት ስምንት ግን ይህንን ደረጃው እንዴት እያደገ እንደመጣ በደንብ ሁሉም ማወቅ አለበት። እንኳን የአማራ ህዝብ ሌላውም ህዝብ በደንብ ይህንን ማጤን አለበት። ስለዚህ ለዚህ ነው የአማራ ህዝብ ለመጀመሪያ ጊዜ ለህልውና የተዋጋው። እንደ ታላቁ አንድ ጽዮን ለራሳቸው ብሎ አልተዋጉም፣ ለሀገር ነው። ከ1306 ከ1336 የተዋጉት የኢትዮጵያን አንድነት እውን ለማድረግ ነው። አድርገውታል። እነ አጼ ያዕቆብ ተዋግተዋል፣ ለሀገር ነው የተዋጉት፣ ለአንድነት። እነ በአደ ማርያም ተዋግተዋል። እነ የታላቁ አንድ ጽዮን ልጅ እነ ሴፋሬድ ተዋግተዋል። እስከ ዘይላ ወደብ ሄደ የኢትዮጵያን ሰንደቅ ዓላማ የተከሉት ለኢትዮጵያ አንድነት ነው እንጂ ለአማራ ምናምን በሚል አይደለም። ከዛ በኋላ አጠቃላይ የተደረጉ ውጊያዎች በዘመናዊት ኢትዮጵያ ታሪክ ውስጥ የአጼ ቴዎድሮስ መስዋዕት ወይም የአጼ ዮሐንስን ጭምር መስዋዕት መተማ ላይ የዳግማዊ አጼ ምኒልክ አድዋ ድረስ ከነሚስቱ ሄደው መዋጋት፣ የአምባላጌ ጦርነት፣ የመቀሌ ጦርነት፣ የአድዋ ጦርነት፣ ይህ ሁሉ የተደረገ ጦርነት ለአማራ ተብሎ የተደረገ ጦርነት ሳይሆን ለኢትዮጵያ ተብሎ የተደረገ ጦርነት ነው። በዚህ አጠቃላይ ዘመናት ውስጥ የሺህ ዓመታት ታሪክ ውስጥ እነ አጼ ገብረ መስቀል እስከ የመን ድረስ ሄደው ሲገዙ፣ እነ አጼ ካሌብ፣ እነ አጼ ኢዛና፣ ያ ሁሉ ታሪክ በኢትዮጵያ ታሪክ ውስጥ ሁሉ አያሌ ትልልቅ ታሪኮች ሲመዘገቡ ኢትዮጵያን አንድ ለማድረግና ኢትዮጵያን ለማስፋትና አንድነቷን የበለጠ ለመጠበቅ ለማስከበር የተደረገ ጦርነት ነው። እነ አጼ ዘርዓ እነ አጼ ሰርጸ ድንግል በ1557 የተያዘውን ምጽዋ በ1585 እንደ ኢሮፓን አቆጣጠር ከ28 ዓመት በኋላ ሄዶ ተዋግቶ ምጽዋን አስከብሮ የቱርኩን ፓሻ ገድሎ የሀገሪቱን የባህረ በር አስከብሮ ሲመጣ ይሄ ታሪክ ስለሆነ ነው የማወራው። ዛሬ ኤርትራ ወይም ባህረ ነጋሽ ራሷን የቻለች ሀገር ነች። ያንን ረስቼው አይደለም፣ ግን በታሪክ ውስጥ የኢትዮጵያ መካከለኛው ዘመን ረጅም ታሪክ ስለሆነ እንደ ቀላል የሚተው አይደለም። እንደ ታላቁ አንድ ጽዮን ሄደው በመዋጋት እዛ አካባቢ ያመፀውን ሰው ተስፋ ነዝጊን እርምጃ ወስዶ ከዛ በኋላ እንዴት የፖለቲካ ጋብቻ እንዴት እንደተመሰረተ የኢትዮጵያን ታሪክ ወደኋላ አጠቃላይ ሄዶ በነጥብ እያንዳንዱን መመርመር ይቻላል። ሁለት ቀን ሶስት ቀን አይበቃም ይሄን ለማውረድ። በመሰረቱ እንደው ጥቅል ነገሩን ለማንሳት ነው የተገደድኩት፣ ግን ማወቅ ያለብን አማራ ለመጀመሪያ ጊዜ በጣም ደጋግሜ ማስመር መፈልገው ለራሴ ብሎ የሚዋጋው ጦርነት ህልውናውን ለማጥፋት የሁሉ ሲንከባለል የመጣ ግፍ ዛሬ ከ60 ዓመት በኋላ ደግሞ አሁን ያለው በግልጽ በቀጥታ በየደረሰበት አማራ በያለበት ቦታ ላይ ሁሉ ግፍ ስለተፈጸመበት እና ጭራሽ ደጁ ድረስ በነካ እጃቸው በከፍተኛ ዕብሪት በተሳሳተ አቅጣጫ እነ ምርኮኛው ብርሃኑ ጁላና ይሄ አረመኔው ጋኔናዊ ስርዓት ቁንጮ አብይ አህመድ በቀጥታ በአማራ ላይ የከፈተው ጦርነት ነው። ስለዚህ ይህንን ለመቀልበስ አማራ የተተውለት ሌላ ምንም አማራጭ ስለሌለ ራሱን መጠበቅ መስዋዕትነት መክፈልና በራሱ ተዋግቶ ህልውናውን ማስከበር ግድና ብቸኛ አማራጭ ስለሆነ በጽናት ይታገላል፣ በድል ይደመደማል። ቀልድ አይደለም፣ በቃ ለህልውና የሚደረግ ትግል ነው። ላለመጥፋት የተከፈተበት ጦርነት የዘር ማጥፋት ወንጀል ነው። የዘር ማጥፋት ጦርነት ነው የተከፈተበት። ይሄን ለመከላከል ያለው ብቸኛ አማራጭ ራስን መከላከል ብቻ ነው። ዓለም የሚደርስን ከዛ በኋላ ነው። በዚህ ሂደት ውስጥ ምናልባት ጥያቄን ካልጨረስ የመጨረሻ የምሰጠው የራሴ ጥቅል አስተያየት አለ። በሁሉም አቅጣጫ አመሰግናለሁ በጊዜ
ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ። ቀደም ሲል እንዳነሳነው ነው እንግዲህ ሁሉም አሁን እየተደረገ ያለው ይሆነ ያለው አዲስ አበባን ጨምሮ በተለያዩ ሀገሪቱ አካባቢዎች ያሉ ጥረቶች ያሉ ችግሮች የኑሮ ውድነቱና ኢኮኖሚያዊ ቀውሱም አንዱ ትልቁ መነሻ ይሄ ጦርነት ነው። ጦርነቱን ለመቀጠል ይፈልጋሉ ህዝቡን ያስራቡ ያስቸገሩ ጦርነቱን እሱ ቀጥሎ የበላይነታቸውን ለማረጋጋት ይፈልጋሉ። ያ እንደማይሳካ እንግዲህ አማራ ህዝብ በተጋድሎ ያሳየ ያለበት አለ። ዕብሪትም እንደማያደርስ በግልጽ ታይቷል። ስርዓቱ መውደቁ በሁሉም መስፈርቶች እንግዲህ የጊዜ ጉዳይ ካልሆነ በስተቀር ይሄ ስርዓት ቆሞ ሄዳሉ ይቀጥላል ብሎ ማየት የሚቻልበት አይደለም። ነገር ግን እስከዛው ድረስ ያው እንደፈለጋቸው አዲስ አበባና አዲስ አበባ ዙሪያ የሚያደርጉት ፉከራ የሚያደርጉት እንቅስቃሴ ተጠናክሮ መቀጠሉ አይቀርም። ዞሮ ዞሮ አሁን ባለው ተጨባጭ ሁኔታ ውስጥ የአማራ ህዝብ የተከፈተበትን የህልውና ትግል ዳር ለማድረስ በአገር ውስጥም በውጪም ከትግሉ ሜዳ ጀምሮ ሊወሰዱ የሚገባቸው የመናበብ ወደ አንድ የመምጣት እንቅስቃሴዎችን በተመለከተ በአንተ በኩል ያሉት አስተያየቶች ምንድን ናቸው? እንደ መፍትሄ የምታነሳቸው ጉዳዮች? መልካም ሀብቴ አመሰግናለሁ። አሁን ከእሬቻ ጋር ምናምን አያይዘ ያነሳውን ጥያቄ በሌሎች ያው ማለት በተለይም ከኢትዮጵያ ታሪክ ጋር በተያያዘ እሱን ካነሳ ብዙ ጊዜ ይወስድብኛል እኔ። ምክንያቱም የሺህ ዓመታት የኢትዮጵያ ታሪክ ነው። በዛ ውስጥ የአማራውን አስተዋጽኦ እንዳጠቃላይ በሀገሪቱ ውስጥ በጣም ከፍተኛ ነው። ለዛ ያን ደጋግሜ በጣም እንትን እለዋለሁ ማለት ለዛ ነገር በጣም ትኩረት ሰጣለሁ ነው። እና አሁንም ያለው ነገር እጅግ በጣም እውነት ነው፣ አሳሳቢ ነው። ያገዛዝ ባለፉት 6 ዓመታት እንዲህ አይነት ድርጊትን የነበረን ሃይማኖታዊ የከበረ በዓል በዓለም አቀፍ ደረጃ የሚታወቅ በዩኔስኮ የተመዘገበ የደመራ በዓልም በዛ ላይ ተከታታይ ተጽዕኖ ወደ ስልጣን ከመጣበት ጊዜ ጀምሮ ያው የግፍ ተራራው አካል ነው። ይሄም የሚገነባ የግፍ ተራራ አንዱ አካል ነው። ይሄም በባህል ረገድ፣ በሃይማኖት ረገድ፣ ኢኮኖሚው፣ ፖለቲካው፣ ወታደራዊ ግፉ እና አጠቃላይ ፖለቲካዊ ጭቆና እንዳለ ሆኖ በሃይማኖት በኩልም እና በባህል በኩልም ተጽዕኖ እና ጫና በኩልም ይሄ አንዱ የጭካኔ ተግባሩ ወይም የጭካኔ ተግባር ማስፈጸሚያ እና የግፍ ተግባሩ አካል ነው። ይሄም እና አይተነዋል በተደጋጋሚ ሬቻ የሚሰጠው ትኩረት በጣም ከፍተኛ ነው። በዛው ልክ ደግሞ የመስቀል ደመራ በዓልን ለማበሻቀጥና እንድዝቅ ለማድረግ በጣም ከባድ የሆነ ግፍ እየፈጸመን የመጣው ዛሬም ጭምር ይህንን አጠናክሮ መቀጠል ይፈልጋል። እንግዲህ እብደት እንዲህ ነው፣ ቅርጠት እንዲህ ነው። ስልጣን ከተያዘ በኋላ ህዝብ እየጨፈጨፈ በንጹሃን ደም ፊቱን እየታጠበ የመጣ ቡድን ከዚህ በላይ ቢያደርግ ምንም አይገርምም በእውነቱ። እና እኔ እንደምፈልገው ነው የምታከብሩት እያለ ነው ያለው። ዛሬም እኔ ከምፈልገው ውጭ ማክበር አትችሉም እያለ እኔ እያለ ነው ይሄ ሰውዬ። ተመልከት፣ ጋኔን ማለት ነው። እና የሄደበት ነገር እንደዚህ ስለሆነ ምንም ምን ይጠበቃል? ከዝንብ ማር አይጠበቅም ማለት። ስለዚህ ከዚህ በላይም ግፍ ይፈጽማል። እና ህዝቡ በተቻለ መጠን እንደ መፍትሄ ህዝቡ የራሱን ደህንነት ነው መጠበቅ ያለበት በእውነቱ ማለት ነው። የራሱን ደህንነት ያው ህዝቡ ይጠብቅ ከማለት ውጪ ይሄ ጨካኝ ቡድን ህዝቡን ይጠብቃል ብሎ ለማለት በፍጹም አያስደፍርም። አሁን እነሱ በሶሻል ሚዲያ የሚባሉ ነገሮችን ሽብር ተግባር ፈጽመው ፋኖን ለመወንጀል የሚሄድበት እንደዚህ የሚያስበው በአጠቃላይ ብዙ ነው። አሁን ያንን የበለጠ ማውራት ያንን ፕሮሞት ማድረግ ደግሞ በጣም እጅግ በጣም የሚከብድ ነገር ነው እንጂ ብዙ እጅግ በጣም ሰይጣናዊ ሀሳብ ያስባሉ። ነገር ግን ህዝቡ ራሱን ይጠብቅ፣ ከዛ በላይ ደግሞ እግዚአብሔር ህዝቡን ይጠብቅ ነው የምለው። ይሄ ዲስክሪፐንሲው እና ዲስክሪሚኔሽኑ ያው ክላይማክስ ላይ የጦዘ ነው እሱ። በእውነቱ በጣም በሚያሳዝን ሁኔታ ነው እየሄደ ያለው። ይሄ እንግዲህ ይህ ነው አገር እየጠላ አገርን ለማፍረስ የተነሳ ቡድን በዓልን፣ ሃይማኖትን፣ ታሪክን ቢያቆሽሽ ቢያበሻቅጥ ቅርሶችን ሊያወደን የመጣ ቡድን ቤተክርስቲያን ግቢ ውስጥ መድፍ አጥምዶ የሚተኩስ ህዝብ ላይ የሚተኩስ ቡድን ምን ትጠብቃለህ ከዚህ? እና ያለው አጠቃላይ ነገር ይሄ ነው። እና ህዝቡ በዚህ ረገድ ራሱን የቻለ ጥንቃቄ እንዲያደርግ ነው የምፈልገው። ይሄ በፍጹም ይሄ አገዛዝ ከዓለም አቀፍ መርሆች በጣም በከፍተኛ ደረጃ በተቃርኖ የቆመን እንኳን በሀገር ደረጃ በዓለም አቀፍ ደረጃ እኮ ዩናይትድ ኔሽንስ ሊግ ኦፍ ኔሽንን ከሁለተኛ ዓለም ጦርነት በኋላ ተክቶ ሲመሰረት ኢትዮጵያ መስራች ብቸኛ አባል ሀገር ነች። ከ50 ብቸኛ ሀገሮች ነፃ ሀገሮች መካከል አንዷ ናት ኢትዮጵያ። እግዚአብሔር ያሳይ ብቸኛ 50 ሀገር አሁን ዛሬ በዓለም አቀፍ ደረጃ በዩናይትድ ኔሽንስ የተመዘገቡ 194 ሀገሮች አሉ። እንደ ቫቲካንን ትተን እንኳን ማለት ነው ታይዋን ከ1970 በኋላ ራሷን ቻይና ስትመጣ እንደውም የቬቶ ፓወርም ስላላት ከ1971 እንደ ኤሮፓን አቆጣጠር በኋላ ታይዋን እንደ ሀገር በዩናይትድ ኔሽንስ ኮንሲደር አትደረግም። ለማንኛውም ግን ኦቶኖመስ ራይት አላት ታይዋን ማለት ነው በቻይና ግዛቱ ዛሬ ማለት ነው። እና ዩናይትድ ኔሽንስ ስታብሊሽ ሲደረግ ኦክቶበር 24 1945 ከሁለተኛ ዓለም ጦርነት በኋላ የተቋቋመለት አላማ በጣም ቦልድ ነው። ሁለት ሶስት ነገሮች በጣም ግልጽ ሆኖ ነው የተቀመጡት። እነኛ ምንድን ናቸው የሚለውን ትንሽ አንስቼው ባለፍ ደስ ይለኛል፣ በአጫጭሮችም ስለሆነ። አንደኛ እንግዲህ የዓለምን ሰላምና ደህንነት መጠ
መጠበቅ ነው እንደምታውቁ። ሁለተኛው ያለምን ህዝብ ደህንነት ማስተዋወቅ ለዓለም ህዝብ ስለ ሰላም ጥቅም በህዝቦች መካከል የሚኖር መልካም ግንኙነት፣ ጤናማ ግንኙነት፣ ሰላማዊ ግንኙነት ያ እንደሚጠቅም ለዓለም ነው። ሰላም በህዝቦች መካከል በህዝብ መካከል ሰላምን ፕሮሞት ማድረግ ይሄ ነው ትልቁ ዓላማ። ሶስተኛው በሀገራት መካከል የኢኮኖሚ ልማት ተብብረን መልካም ማህበራዊ መስተጋብርን መፍጠር ለዚህ መስራት ነው። ሀገሮች የራሳቸው ሉዓላዊ ስልጣን አላቸው፣ ሉዓላዊ ግዛት አላቸው። ነገር ግን ጎረቤት ሀገር ወይም ደግሞ ጎረቤት ሀገርም ባይሆን ባለም አቀፍ የፖለቲካ መድረክ ውስጥ ሀገራት ለኝ የተባበሩት መንግስታት 194 አባል ሀገራት በስነ ስርዓት ያለም አቀፍ ህግ በሚፈቅደው መሰረት የተባበሩት መንግስታት ድርጅት ቻርተር በሚፈቅደው መሰረት በቬና ኮንቬንሽን መሰረት በስነ ስርዓት በዲፕሎማሲ በፖለቲካ በወታደራዊ ግንኙነት እንደዚህ ማድረግ ይጠበቅባቸዋል። ይሄ አንዱ ባንዱ ላይ ጉዳት በማያመጣ ደረጃ ጥላትነትን በማይፈጥር ደረጃ በሀገራት መካከል መልካም ግንኙነት እንዲኖር ጥሩ ኢኮኖሚያዊ ልማት ኢኮኖሚያዊ ግንኙነት የልማት ትብብር እና ኢኮኖሚያዊ ትብብር እንዲኖር ማድረግ እነኚህ ሶስት አንኳር ነጥቦች ናቸው። የተባበሩት መንግስታት ድርጅት እንዲመሰረት ሲመሰረት የታቀዱት ማለት ነው። እና ዛሬ የኛ እኮ ገራሚ ነው። በገዛ ህዝብ ላይ ጦርነት የከፈተ ያንን እኮ ደንቆሮ አገዛዝ እኮ ነው። በገዛ ህዝብ ላይ ስልጣን ከጨበጠ በኋላ በቃ ከዚህ ቤት የነበረው እንግዲህ መጥፎ ነው ብሎ ከደመደመ 100% የተሻለ ነገር ማድረግ ሲጠበቅበት የእሱ እልቂት በንጹሃን ደም ህዝብን እየጨፈጨፉ ፊት መታጠብ ይሄ ነው እንግዲህ ለሱ ማለት ነው። የተሻለ በቃ አገዛዝ መሆኑን ሊያሳይ ይፈልገው በዚህ መንገድ ነው። ሀገር በማጥፋት በገዛ ህዝብ ላይ በዚህ ደረጃ በሜካናይዝድ በአየር ኃይል እና ያለ የሌለ የጦር መሳሪያን ድሮን በመተኮስና ህዝብን በመጨፍጨፍ በዚህ መንገድ እንግዲህ ለዓለም ሰላም ቆም ያለው ሌለ ይፈልጋል። አሁን የተባበሩት መንግስታት ስብሰባ ይካሄዳል። ሴፕተምበር 24 ጀነራል አሴምብሊ ሚቲንግ ማለት ነው። አሁን እዛ ላይ ቆሞ ይናገራል። ይመጣል ብዬ አልገመተም። በህዝብ ፊት በአደባባይ ቆሞ ሊያወራ የሚችል ሰው አይደለም። ዓለም አንቅሮ ተፍቶታል። በገዛ ህዝብ ላይ ጮማ ስትከፍት ማንም ነው የሚጠላ ማንም ምን ይጸየፈ በቃ ይሄ ነው ዛሬ ያጋጠመው ያለው። ይሄ ሁሉ ሆኖ ግን አይገባውም። ታይም ኦሬዲ ደንቆሯል። አይሰማ መስማት የለውም። ይሄ እኮ ድዌ ነው። በቃ ድዌ ብትመታው እጅን የማን እንጂ ምንም ተመጣው ለውጥ የለም። እጅን ነው የምትሰብረው ማለት ነው። አይገባውም። ይሄ ከበትረ ስልጣኑ ሲሽቀነጠር ነው የሚገባው ያለ። ከዛ በኋላ በቃ ለፍርድ ሲቀርብ ነው የሚገባው ያን ጊዜ ማለት ነው። ይሄ ሁሉ ግፍ ማለት ነው። ይሄ ሁሉ እልፍ አላፍ ግፍ ማለት ነው። ይሄንን ነው ማለት የምፈልገው። ከዛ ውጪ እንደመጨረሻ ሐሳብ የተወሰኑ ነገሮችን ማለት እፈልጋለሁ። በዚህ ለአማራ ህዝብ እንግዲህ አማራ ህዝብ ለመጀመሪያ ጊዜ በታሪኩ የሚዋጋው ጦርነት ነው ለህልውናው ብለናል ብያለሁ። እና በዚህ ጊዜ ውስጥ አመርቂ አያሌ ድሎች ተመዝግበዋል። በዚህ ትግል ውስጥ እልፍ አላፍ የአማራ ፋኖ ልጆች ወደ መስመሩ ገብተዋል። ምክንያቱም ሀቁ ገብቷቸው ህልውናቸው ማስከበር ምንም ሌላ አማራጭ ህልውናን ከማስከበርና ከመኖር ውጭ አማራጭ ስለሌለ ይህ አገዛዝ ሀገርን ህዝብን ሊያጠፋ የአማራን ህዝብ ሊያጠፋ የተነሳ እንደሆነ ስለገመቱና ስላወቁ በአይናቸው ስላዩ ግፍና ጭካኔ ነው። ምን አይነት ግፍ እንደሚፈጽሙ ማለት ነው በአይናቸው ስላዩ። በተለይም አገዛዙ ሙሉ ሀይሉን አስገብቶ የአስቸኳይ ጊዜ አዋጅ አውጆ ጦርነት በይፋ በአደባባይ በዓለም ደረጃ ታውቆለት በገዛ ህዝቡ ላይ ጦርነት ከከፈተ በኋላ ምን እየፈጸመ እንዳለ እያንዳንዱ አማራ በአማራ ክልል ውስጥ በአይኑ በብረቱ ያየዋል። ማስረጃ ነጋሪ አያስፈልገው። በፍጹም አይቶታል። የጭካኔውን ደረጃ ግፉን፣ አላማው ምን እንደሆነ አገዛዙ በሚገባ በተግባር ነው የሚያውቀው። እኔ እናንተ እንደዚህ እንደ በምንናገረው ብቻ አይደለም፣ በተግባር በተጨባጭ አይቶታል። ምን እንደሆነ ገብቶታል ብቻ ሳይሆን አይቶታል። ከማየት በላይ ምንም ማመን ከማየት በላይ ነው ማመን ከማመን በላይ ነው ማየት። በአይኑ አይቶት በተጨባጭ አይቶት ነው ለትግል ቆርጦ የተነሳው። ቁጥሩም እየጨመረ የመጣው ከጓድ ወደ መቶ ከመቶ ወደ ሻምበል ከሻምበል ወደ ሻለቃ ከሻለቃ ወደ ብርጌድ ከዛም ወደ ክፍለ ጦር ኮርና እዝ ደረጃ ሲሸጋገር በዚህ ደረጃ ለትግል በሚመጥን ደረጃ ሲደራጅና ትግሉን በትግሉ ላይ አስደናቂ ድሎች ማስመዝገብ የቻለው ይሄ ሁሉ በተጨባጭ እያየው ስለመጣ ይሄ በደንብ ሊሰመርበት ይገባል በመጀመሪያ ደረጃ። ከዛ ውጪ በትግል ውስጥ የታዩ ሁለት ከባድ ተግዳሮቶች አጋጥመዋል። በዚህ አስደናቂ አኩሪ በእውነቱ እጅግ በጣም አጓጊ መራራ ትግል ውስጥ ሁለት ችግሮች አጋጥመዋል። አንደኛ ይሄ ማለት በአገዛዝ ውስጥ ተሰግስጎ የጭንገረድነት ሚና የሚጫወት ባንዳ እሱ ላለፉት 33 ዓመትም የታየ ነው። በተለይ ብአዴን የምትለው 33 ዓመት የመጣ ቡድን ነው እሱ። የእሱ ርዝራዥ ያህል ዛሬም ጭምር ይህ ሁሉ እያየው በዚህ ደረጃ በፋኖ አይቀጥ ቁጣት እየተቀጣ በድል በየቀኑ እየተደመደመ በአይኑ እያየው የአገዛዙንም ደግሞ ርካሽ ጭካኔና ግፍ እያየ ጭምር ይህንን ተቀብሎ በገዛ ወገኑ ላይ የዘመተውን እሱን ሳይጨምር ማለት ነው። ሌሎች ከዚህ ውጭ የሆኑ ሁለት ከባድ ችግሮች፣ የማይናቁ ችግሮች፣ ነገር ግን የሚስተካከሉ ችግሮች ታይተዋል። እነኚህ በትግል ውስጥ የታዩ ተግዳሮቶች አንደኛ በእኔ አመለካከት እና እይታ ነው፣ አንደኛ የጽናትና የጀግንነት አንድነት፣ የውጊያና የግዳጅ አፈጻጽም እንዲሁም የዓላማና የግብ ልዩነት ፈጽሞ የሌለ ቢሆንም የተራዘመውና ወጥ
የሆነ በሁሉም ተቀባይነት ያለው የፖለቲካ ኮማንድ ነው ተደረው ውዘር ጠንካራ አመራር አለመፍጠሩ ችግር ነው። በተደጋጋሚ በክብር በአክብሮት በተደጋጋሚ በአንተ ሚዲያ በሌላ ሚዲያ ላይ በግል ላይ ላንድ አማራ ኢትዮጵያ ይገርሻል ብዙ ጊዜ ይሄንን በጣም ፕሮሞት አድርጋለሁ ይሄንን ማለት ሁለተኛው ችግር ነው ያየሁት የዲያስፖራ አማራና ሌላው የትግሉ ደጋፊ ኃይል ባንድነት በመቆም ያገዛዙን ርካሽና በጭካኔ እየተመራ በአማራው ህዝብ ላይ እንደውጊያ ስልት የሚጠቀምበትን የግፍ ተግባር እና የሚፈጸመውን የዘር ማጥፋት ወንጀል ተከታታይነት ባለው መንገድ ለዓለም አቀፉ ማህበረሰብና ሰብአዊ መብት ተሟጋች ድርጅቶች ብለን ለዓለም አቀፍ ድርጅቶችና ለሀያላኑ ሀገራትና መንግስታት ማጋለጥ ሲገባ በተለመደ ተራ ሽኩቻ ውስጥ ተጠርቅሮ በንቃቀት ፈጠራ ተግባር ተጠምዶ መቅረት ይህ እጅግ እጅግ ሊታሰብበት የሚገባ በብርሃን ፍጥነት መስተካከል የሚገባው ነው ብዬ ነው ማለት እና ለዚህ የመፍትሄ አቅጣጫ ቢኔ ሞስደው በነይታ ነው ይሄን አንደኛ ፋኖ ዛሬም እንደተለመደው በጠንካራ ወጥ ዲሲፕሊን እየተመራ ወደ ከፍተኛ ፖለቲካዊና ወታደራዊ አንድነት ወይ ማዕከላዊነት ያለው አመራር ሳይውል ሳይድር መምጣት አለበት አሁን ትግሩን ለማፋጠን ምናልባትም ከተጠበቀው በላይ ሳይሆን ከተጠበቀው በታች በፍጥነት ይሄን ትግል በደንብ ለመደምደም ይሄ ወሳኝ ነገር ነው በአንደኛ ደረጃ ያስቀምጥኩት እንደ መፍትሄ ማለት ነው ሁለተኛው የዲያስፖራ አልፋ አላፍ ደጋፊ ኃይል በመርህ በሚመሩ ኃላፊነት በሚሰማቸው ብቃት ባላቸው ጥንቁ ኃይሎች እየተመራ ዓለም አቀፍ ፖለቲካዊ ኢኮኖሚያዊና ዲፕሎማሲያዊ ጫና መፍጠር የሚያስችል ሁሉ አቀፍ ጠንካራ የፋኖ ትግል በዓለም አቀፍ መድረክ ላይ በማካሄድ ግዙፍ ለውጥ ማምጣት ይቻላል ይሄ የሚይታል ይሄን ካልኩኝ ከዚህ ባሻገር ያገዛዙን ባገዛዙ ጎራ ተሰልፈው ለርካሽ ያገዛዙ ርካሽ አላማ ደግሞ ተብርግፍ ለሚሉት አሁንም አንመሸም ምንም መለየት አለባቸው ከአማራ ህዝብ ጋር መቆም አለባቸው በተለይም የአማራ ልጆች ሆነ ባገዛዙ የጸጥታ ተቋም ውስጥ በተለያዩ ያገዛዙ የጸጥታ ተቋም ውስጥ ያለው የአማራ ልጆች ጊዜ ማባከን ያለባቸው አይመስለኝም ራሳቸውን ከታሪክ ተወቃሽነት ከዘላለም እስከ ዘር ማንዘር ሊቀጥል ከሚችል ጸጸት ራሳቸውን ማውጣት አለባቸው ብዬ ነው አመነው ዛሬ በመወሰን የትግሉን ጎራ በመቀላቀል አማራ በታሪኩ ለመጀመሪያ ጊዜ በሺህ ዓመታት ታሪክ ውስጥ በኢትዮጵያ እንደ አማራ ይሞታል እንደ አማራ መስዋዕትነት እየከፈለ ማንንም ቢመጻደቅ ማንንም ለማጣጣል ቢነሳ ይሄ ሀቅ ማንንም ሊከደ የማይችል እና ታዲያ ሳንቱ ለዚህ ሀቅ ነው የታሰሩት አማራ በመሆናቸው አይደል ይሄንን ሀቅ አስመረው በመናገራቸው ፍት ለፍት የመጣውን ለመቀበል በጽናት ቆመው የተናገሩት ሀቅ ነው ለዚህ ሀቅ ነው የታሰሩት እንጂ አማራ በመሆናቸው አይደል ለእውነትና ለሀቅ ሲሉ ይሄን በግልጽ በማስቀመጣቸው የታሰሩ ናቸው ስለዚህ በዚህ አፍላ ወቅት የአማራ ህዝብ አንድ ሆኖ እጅ ለእጅ ተያይዞ በጽናት በሚዋደቅበት ለክብሩ ለህልውናው በሚዋደቅበት ሰዓት በዚህ ርካሽ አገዛዝ ዘመን ውስጥ ባሉ የተለያዩ የጸጥታ ተቋማት ውስጥ ተሰክስገው የገዛ ወገናቸውን በአንድ ወይም በሌላ መንገድ ጥቃት የሚያደርሱ የአማራ ልጆች ቆም ብለው ሊያስቡ ራሳቸውን ደጋግመው ሊጠይቁና የሚያኮራ ውሳኔ ሊወስኑ ይገባልና ትግሉን መቀላቀል ወገኖቻቸውን ወንድሞቻቸውን መቀላቀልና በህይወት ዘመናቸው የሚኮሩበትን ተግባር መፈጸም ይኖርባቸዋል ብዬ ነው የማስበው። ሀብቴ አመሰግናለሁ ጨርሻለሁ ለሰጠኝ እድል በእውነት አመሰግናለሁ የክብር ወታደራዊ ሰላምታ አቀርባለሁ አመሰግናለሁ ከልብ አመሰግናለሁ መቶ አለቃ ሳሙኤል ይፍሩ እንግዲህ ሰፋ ያለ ውይይት ነው ያደረግነው ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን እግዚአብሔር ይስጥልኝ መልካም ጊዜ አሜን ሀብቴ አመሰግናለሁ ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ ኦፊሻል ሴቱ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደወትሮው ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።